ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዴይሊ ዝግጅታችንን ይዘን ቀርበናል። ዴይሊ ዝግጅቱን እንደ ወትሮው ያዕቆብ ያተንና ታድሮ ላምቢቦ ይዘን ነው። በዛሬው ዝግጅታችን በርካታ ጉዳዮችን አንስተን ከእናንተ ከውድ ተመልካቾቻችን ጋር ሰፋ ያለ ውይይት ምክክር እናደርጋለን። ውይይት ምክክር ሰፋ ያለ ዳሰሳ የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው። እነዚህም ፋኖ ውስጥ የተፈጠረው ምንድን ነው በሚለው ጥያቄ ዙሪያ ሰፋ ያሉ ምላሾችን ይዘን መጥተናል። ሰሞኑን ከአማራ ፋኖ ጋር በተያያዘ እጅግ በጣም በርካታ መረጃዎችም የወጡ ናቸው። መረጃዎች ፋኖ ውስጥ የተፈጠሩ ነገሮችን በግልጽ የሚያሳዩ ሆኗል። ስለዚህ ምንድን ናቸው የሚለውን በስፋት ወደ እናንተ እናደርሳለን። ከዚህም ጋር በተያያዘ እንግዲህ የእስክንድር ነጋ ሹመት ተሰጥቶታል። የት ነው የተሾመው? ለምንድን ነው የተሾመው? ማን ነው የሾመው የሚለውን በስፋት መረጃውን ወደ እናንተ እናደርሳለን። ይህን ሹመትን በመለከት በአጠቃላይ ዘመነ ካሴ የሰጡ ምላሽ አለ። ከዚህ ጋር በተያያዘ ደግሞ ተያይዞ የምነሳው አማራ ህዝባዊ ኃይል ፋኖ የሚባል ድርጅትም ተቋቁሟል። ከዚህ በፊት በእርግጥ እንደ ድርጅት ያልተቋቋመ ፋኖ እንደነበር ነው የተገለጸው እና ከዛ በኋላ ከቆየ ስብሰባ በኋላ ፋኖ ድርጅት መመስረቱ ታውቋል። በአጠቃላይ እነዚህን ጉዳዮች በመመለከት እያነሳን ከእናንተ ከውድ ተመልካቾቻችን ጋር ሰፋ ያለ ሀሳብ እያነሳን መረጃዎችን እየተለዋወጥን ቆይታ የምናደርግ ይሆናል። ቻናላችንን ሳብስክራይብ፣ ላይክ፣ ሼር እንድታደርጉላችሁንም በአክብሮት እንጋብዛለን። የዘወትር ዝግጅታችን እንዳያመጣችሁ ቶሎ እንደርሳችሁ የደወል ምልክቶን ተጫኑ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። ዘወትር ወዳችሁ መርጣችሁ ስለምትከታተሉን ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅታችን እናልፋለን። ያዕቆብ እንዴት አመሸ? እንዴት ቆየ? አዩ እግዚአብሔር ይመስገን ሰላም ነኝ። አንተ ደህና ነህ ወይ? እንዴት ነው ቆይታ? የተከበራችሁ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። ወደ አንተ መልሻለሁ። ዝግጅቱን መጀመር ይችላል። ይታል መልካም ያዕቆብ፣ አመሰግናለሁ። ያው ድምፅ ልክ እንደ ትናንቱ አሁንም እየቆየ ነው የምደርሰው። ተመልካቾቻችን ያው እንዲታገሱ በአክብሮት እንጠይቃችሁ ቃል። በዚህ መሀል ተመልካቾቻችን ምናልባት ትዕግስት እንዳያጡ ለማሳሰብ እወዳለሁ። በቀጥታ አሁን የዕለቱን ዝግጅት ወደ መመልከት እንገባለን። እንግዲህ ተመልካቾቻችን በዛሬው ዕለት ሰፋ ያለ ውይይት የምናደርግባቸው ርዕሰ ጉዳዮቻችን ቅድም ያስተዋወቅኳቸው ናቸው። ከነዚህም በቀዳምነት ምናየው የምንመለከተው እንግዲህ ምንድን ነው ፋኖ ውስጥ የተፈጠረው አማራ ፋኖ ውስጥ የተፈጠረው ምንድን ነው የሚለውን እንመለከታለን። ከዚህ ጋርም በተያያዘ ሰፋ ያሉ መረጃዎች አሉ። እንግዲህ የአማራ ፋኖ ሰሞኑን በተከታታይ በእርግጥ ትናንትም ከትናንት ወዲያም በተደጋጋሚ አዳዲስ መረጃዎችን አዳዲስ ዝግጅቶችን እያቀረብን እንደነበር ይታወቃል። ዛሬም እንግዲህ አካባቢውም አደረጃጀቱም በራሱ ከእንደዚህ አይነት መረጃዎችም ሁኔታዎችም መራቅ የማይችል በመሆኑ እኛም መራቅ አልቻልንም። በየቀኑ አዳዲስ ዝግጅቶችን ይዘን እየመጣን እየቀረብን ያለ ነው እና በአጠቃላይ ከፋኖ ጋር የተያዙ ነገሮች ምንድን ናቸው ለምለው ካለፈው ሰኔ ወር ጀምሮ ከሰኔ 12 ጀምሮ ትናንት እስከ ግንቦት 9 ድረስ ስብሰባ ነበር። ስብሰባ የተካሄደው አማራ ፋኖ ህዝባዊ ኃይል የተባለውን ድርጅት ለማቋቋም ያለሙ ወይንም የፈለጉ ሰዎች ያደረጉት ስብሰባ ነው። ይህን ስብሰባ ካደረጉ በኋላ መጨረሻ ላይ እንግዲህ ትናንት መግለጫ ሰጥቷል። በዚህ መግለጫቸውም በይፋ አማራ ህዝባዊ ኃይል ፋኖ ተብሎ መመስረቱን ገልጸዋል። እንግዲህ ድርጅቱን ለመመስረት ላለፈው አንድ ወር ለምጠጋ ጊዜ ከሰኔ 12 እስከ ግንቦት 9 ማለት ለ27 ለ28 ቀናት ያህል ዝግ ስብሰባ እያደረጉ ቆይተዋል። ስብሰባው እስካሁን ድረስ ይፋም አልተደረገም ነበር፣ ይፋም አልወጣም ነበር። መጨረሻ ላይ እንግዲህ መግለጫውን ሲያወጡ ነው ስብሰባ እንደነበረ፣ ድርጅቱን ለማቋቋም ተሰብስበው ሲመክሩበት ሲወያዩበት እንደነበር ትናንት ተገልጿል። ትናንት ሲገለጽ እንግዲህ መጨረሻ ላይ ድርጅቱ በይፋ መቋቋሙን አብስረዋል። ድርጅቱ የተቋቋመው እንግዲህ 7 የሚጠጉ መዋቅሮችን በስሩ ይዞ ነው። ከ7 መዋቅሮች እንግዲህ የአማራ ፋኖ ህዝባዊ ኃይል ወሎ ኢዝም አለ። የዚህ አዛዥ መስፍን የሚባሉ ናቸው። እንዲሁም የጎጃም ኢዝም አለ፣ ሸዋ ጠቅላይ ግዛት ኢዝም አለ፣ ጎንደር ኢዝም አለ፣
እንዲሁም ሻዋለም ቸው ሌላ ራስን ቻለ ይዝም ያለው ተቋም ተገንብቷል። እንግዲህ እነዚህ ይዞች በአጠቃላይ በዚሁ በአማራ ህዝባዊ ኃይል ጅትስር የሚተዳደር ወይንም ከስሩ አመራር ተልኮ እየተቀበሉ ግዳጆችን የሚፈጽሙ ይሆናሉ ተብሏል። እንግዲህ እጅግ በጣም የሚገርመው ይህ ስብሰባ ከተጠናቀቀ በኋላ 28 ቀናትን 27 ቀናትን ፈጅቶ ትናንት ስብሰባው ሲጠናቀቅ የዚህ ህዝባዊ ኃይሉ መሪ እስክንድር ነጋ አድርጎ ስብሰባው መርቷል። በስብሰባው ሙሉ ድምጽ እስክንድር ነጋ የዚህ ህዝባዊ ድርጅቱ ሐላፊ ወይንም መሪ ሆነው አዛዥ ሆነው መመረጣቸውንም በዚሁ መግለጫቸው ገልጸዋል። እንግዲህ በአጠቃላይ እዛ ውስጥ ምን አለ የሚለውን ነገር እስከምንመለከት ከዚህ ጋር በተያያዘ እንግዲህ ሌሎች የአማራ ኃይሎች የሚባሉት አሁን ለምሳሌ በስፋት የምናውቃቸው ምሬ ወዳጀው፣ ዘመኔ ካሴ እና ሌሎች በዚህ አልተጠቀሱም። ከዚህ በተጨማሪ ሰሞኑን የተቀላቀሉት የክልሉ አድማ ብተና አመራሮችም መኮንኖችም በተለይ ብርጋደር ተዘራ ንጉሴን የመሳሰሉ ጀነራል ተፈራ ማሞን የመሳሰሉ ሰዎች እንግዲህ እዚህ ቦታ ላይ አልተጠቀሱም። ነገር ግን የዚህ ስብሰባም የዚህ ድርጅት መመስረቻ ስብሰባውን የመሩ ወይንም ያስተባበሩ ተብሎ የተጠቀሱ ግለሰቦችም አሁን ከጠቀስኳቸው ሰዎች ውጭ ያሉት ናቸው። በአጠቃላይ ዘመነ ካሴ በዚህ ዙሪያ ምን አሉ፣ ምን ተናገሩ፣ ምን አይነት ሀሳብ ሰጡ የሚለውንም በተቃራኒው የደረሱን መረጃዎች ያመለክታሉ። በግላቸው ምላሽ ሰጥተዋል። ምላሽ ሲሰጡ እንግዲህ ምንድን ነው ያሉት? አሁን የተፈጠረው ልዩነት ተፈጥሯል ተብሏል፣ ክፍፍል ተፈጥሯል ተብሏል። በአማራ ኃይሎች መካከል ዘመነ ካሴ የሚመራው ዘመነ ካሴ ምሬ ወዳጆ እና ሌሎች የሚመሩት የአማራ ህዝባዊ ኃይል እና እንዲሁም እነ እስክንድር ነጋ የሚመሩት አማራ ህዝባዊ ኃይል ተለያይቷል ወይንም ተከፋፍሏል ተብሏል። ለዚህ እንግዲህ ዘመነ ካሴ ምላሽ ሲሰጡ ይህ እንዲህ የአደረጃጀት መለያየት ወይንም ልዩነት ብቻ ተደርጎ መወሰድ የለበትም፣ ይህ አደረጃጀት ልዩነት አይደለም፣ በአጠቃላይ የርዕዮተ ዓለም ልዩነት ነው። ስለዚህ ከነ እስክንድር ነጋ ጋር እስክንድር ነጋ ዙሪያ ከተሰለፉት ሰዎች ጋር የነበረን አሁንም ያለውና የቀጠለው የተፈጠረው ልዩነቱ የአደረጃጀት ልዩነት ብቻ አይደለም፣ በአመለካከትም በአስተሳሰብም በርዕዮተ ዓለምም ጭምር የተለያየን ሰዎች ነን፣ እንደዚህ መታየት አለበት። ከዚህ በተጨማሪ አውግዟል በሚባል መልኩ የትውልድን ትግል መዝረፍ የመረጡ ኃይሎች ሴራ ነው ብለዋል። በአጠቃላይ የዚህ አማራ ህዝባዊ ኃይል መቋቋምን በሰሙበት ወቅት እንግዲህ በሴራ እንዴት ሊቋቋም ቻለ? እንዴት እዚህ ደረጃ ደርሳለ? አንድ ወር ሙሉ ስብሰባ ሲደረግ እነ ዘመነ ካሴ እንዴት አልሰሙም የሚለው እስካሁን ጥያቄ የፈጠረ ጉዳይ ነው። እንግዲህ ዘመነ ካሴ በራሳቸው የጎጃም አካባቢ ፋኖ መሪ መሆናቸውን ሁላችንም እናውቀዋለን። ከዛ በተጨማሪ እነ ምሬ ወዳጆም እነ ማሬ አስረስ ማሬ እና ሌሎችም በተመሳሳይ በየአካባቢዎቻቸው በያሉባቸው የሚመሩት የአማራ ኃይል እንዳለ ሁላችንም እናውቀዋለን። ነገር ግን ከነዚህ ኃይሎች ውጭ በዚህ ደረጃ ሌላ ኃይል ተቋቁሞ ሌላ ድርጅት ተቋቁሞ ትናንት ይፋ ሲደረግ እጅግ በጣም ገርሞኛል፣ ደንቆኛል። በመረጃ ደረጃ እነዚህ ነገሮች እስኪ ካየን በኋላ ወደ ሌሎች ሀሳብ ወደ መስጠት እንገባለን። በመረጃ ደረጃ ያዕቆብ አንተ ጋርም አሉ ሌሎች ጉዳዮች ካሉ ወደ ተመልካቾቻችን አድርስና ከዛ በኋላ ወደ ሀሳብ መለዋወጥ እንገባለን። ታጁ ጥሩ ነው፣ መረጃ በስፋት አቅርበሃል። ጉዳዩን በደንብ አድርገው የምዳስና ኦቨሮል የሆነው የነበረው ክስተት ምንድን ነው የምለውን ነገር ስላቀረብክ አይ ቲንክ ሀሳብ በመስጠት ብናዳብረው ይሻላል። መረጃ ከዚህ በላይ ብዙም ሌላ ነገር የሚጨመር ስለሌለ ወደ ሀሳብ ብንገባ ነው የሚሻለው። ታዩ መልካም መልካም፣ ቀጥል። ኦኬ፣ ወደ እኔው ከመለስክ እንግዲህ እኔ የምቀጥል ከሆነ ያው አንተም ቅድም እንደጠቀስከው አማራ የፋኖ አደረጃጀቶች ወደ አንድነት ለመምጣት የብልጽግናውን ስርዓት መታገል ከጀመሩ በብረት ኃይል መታገል ከጀመሩ እንግዲህ አሁን አመት ሞልቷቸዋል። ነገር ግን በአንድ እዝ ስር ሆነው አልነበረም የሚታገሉት። በየአደረጃጀታቸው፣ በየቀጠናው፣ በየቦታው
ተበታትነው ነበር የሚታገሉት እና በእርግጥ በተወሰነ ደረጃ የመናበብ ነገሮችም ነበሩ። አይናበቡም ማለት አይደለም፣ ግን በአንድ እዝ ስር ሆነው በአንድ ማዕከላዊ አመራር የሚመሩበት አግባብ አልነበረም። ይህን ለማምጣት ሲታገሉ ነበር ባለፉት ዓመታት። ከፍተኛ ጥረት ሲያደርጉ እንደቆዩ ሁላችንም እናውቃለን። አንድ ላይ ወደ አንድነት ማምጣት እንግዲህ እንደዚሁም ቀላል አይደለም። እንደምታየው ልክ አሁን በብልጽግናው ሰፈር ለምሳሌ ጠቅላይ ሚኒስትር አብይ አህመድ የደቡብ ደህደኖችን ሰብስቦ እናንተ እዚህ ጋር ክላስተር ሁኑ፣ እዛ ጋር እንዲሁኑ ብሎ በቀላል እንደዚህ እንደሚያደርገው ነገር እንደሚቀል አይደለም። ይሄ ከታች ቦተም አፕ ስለሆነ ማለት ነው። ቶፕ ዳውን አይደለም ማለት ከላይ በትዕዛዝ የሚሆን አይደለም። ከታች በስምምነት ወደ ላይ እየተገነባ የሚሄድ ስለሆነ ቀላል ነገር አይሆንም። አመታትን የሚፈጅ ጉዳይ ነው። በፎር ዛት ማተር የተለያዩ የትጥቅ ትግሎች ታሪክ ወይም ተሞክሮ የሚያሳየው የፖለቲካ ትግሎች ተሞክሮ የሚያሳየው ይህንን ነው። በቀላል የሚከናወን ነገር አለመሆኑን ነው የምናውቀው። ስለዚህ ከዚህ አንጻር የአማራ የፋኖ አደረጃጀቶች ወደ አንድነት ለመምጣት እንግዲህ ረጅም ጊዜ ወስዶባቸዋል። ረጅም ጊዜ ሲባል የወራት ጉዳይ ነው። እንግዲህ አንድ ዓመት ነው አሁን ገና ትግል ላይ እና ያን ጊዜም በጣም እጅግ ረጅም ነው ተብሎ እንትን ሊባል የሚችል አይደለም፣ እንደ ከሌሎች ትግሎች ጋር ስናነጻጽር ማለት ነው። እና አንድ ይሄን ነገር ማየት ፈልጋለሁ። ጊዜው ያን ያህል ጊዜ የፈጀባቸው ነው እና ከጊዜው አልፎበታል የሚል እንትን የለኝም፣ አንደርስታንዲንግ የለኝም። ይሄን ብቻ ሳይሆን ይሄ ልዩ ነገር አይደለም፣ ልዩ ነገር አይደለም። ቻሌንጅ እና ፈተና በውህደት ሂደት ውስጥ ለውህደት በሚደረግ እንቅስቃሴና ጉዞ ውስጥ ልዩነቶች ማጋጠማቸው፣ መንገራገጭ ማጋጠሙ፣ ወድቆ መነሳት መኖሩ ለአማራ ፋኖ ብቻ የተለየ ነገር አይደለም፣ ያለና የሚታወቅ ነው። በዓለም ታሪክ በማንኛውም የትግል ሂደት ውስጥ የሚያጋጥምና የሚታወቅ የትግል ምዕራፍ ወይም ደግሞ የታሪክ ሂደት አካል ነው። ስለዚህ ከዚህ አንጻር እንግዲህ ዛሬ የወጣው ይዘው የወጡት ትናንትና ማታ ማለት ነው ይዘው የወጡት ዜና መግለጫ ተሰጠ። የአማራ ህዝባዊ ኃይል ፋኖ አደረጃጀት ተፈጥሯል የሚል መግለጫ እንደተሰጠ ሰምተናል። እስክንድር ነጋ በፊት እንግዲህ ጋዜጠኛም ነው፣ የሰብአዊ መብት ተሟጋች ይባላል፣ ፖለቲከኛም ነው፣ ብዙ ነገሮች ነው እስክንድር ነጋ የነበረው። ከዚህ ተሞክሮ አሁን ደግሞ የትጥቅ ትግል መሪ እንደሆነ ተደርጎ ቀርቧል። በትናንትናው መግለጫ ይህንን ሰምተናል በዜና ደረጃ። ይሄን ማድረጋቸው አንድ ነገር ነው፣ በብዙ ዜና አውታሮች ሲተላለፍ ነበረ። ነገር ግን ከዚያ በኋላ ደግሞ የጎጃም አካባቢ የፋኖ አደረጃጀቶች በነ ዘመነ ካሴ የሚመሩት አደረጃጀቶች እንደዚሁም በጠበቃ አስረስ ማረ በሚባለው የሚመሩ አደረጃጀቶች የእስክንድርን ሹመት እንዳልተቀበሉት ሂደቱንም እንደገና ውጤቱንም እንደማይቀበሉት ተቃውሟቸውን የገለጹበት አግባብ ነው ያለው። ጠበቃ አስረስ ማረም በፌስቡክ ገጹ ትናንትናውኑ መግለጫ ሰጥቶ ነበረ። ዛሬ ደግሞ ዘመነ ካሴ የሚባለው የፋኖ መሪ መግለጫ ሰጥቷል። በሚዲያዎች ላይ ቀርቦ በንባብ ነው መግለጫውን ያሰማው። ይህንን ነው እንግዲህ ያየ ነው እና ይሄ የአማራ የፋኖ አደረጃጀት ውስጥ ወደ አንድነት ለመምጣት በሚያደርግ ትግል ወይም ሂደት ውስጥ የሚያጋጥማቸው ተግዳሮቶች በብዙ መልኩ ነው። እኛም በተደጋጋሚ በዚህ ላይ ስንገልጽ ነበረ፣ በእኛ ሚዲያ ስናቀርብ ነበረ። በተደጋጋሚ ምንድን ነው ሊያጋጥማቸው የሚችለው አማራጭስ መንገድ ምንድን ነው መያዝ ያለበት፣ በእኛ በኩል የምታየን እይታ ምንድን ነው መሆን ያለበት የሚለውን ነገር ስናጋራ ነው የቆየ ነው። ይሄ የኢትዮጵያ የመፍትሄ አካል እንዲሆን በማሰብ ነው እኛ ትግሉን እንዲስተካከል መስመር እንዲይዝ ከማሰብ አኳያ ነው ሀሳብ ስንሰነዝር የነበረው። አሁንም ቢሆን በዚሁ እይታ ውስጥ ነው አሁንም ቢሆን ሀሳባችን የምንሰነዝረው እና እንግዲህ የፈተናዎቹ ውህደት የገጠመው ለምንድን ነው? እኔ ልዩ ነገር አይደለም ብያለሁ። ማንኛውም በዓለም ላይ የተደረገ ትግል የፖለቲካም ይሁን የትጥቅ ትግል በእንዲህ አይነት ሂደት ያለፈ ነው። ከዚህ ሂደት ውጭ ያለፈ የለም። ይሄ የታሪክ ሂደት አካል ነው፣ ያጋጥማል፣ ወደፊትም የሚያጋጥም ነው። እንኳንና ገና እየታገለ ያለ ኃይል ስልጣን ይዞ እኮ እንደዚህ አይነት መንገራቶች የውስጥ ፈተናዎች ያጋጥማሉ፣ ያለ ስለሆነ ማለት ነው። ግን ዋናው ነገር ከዚህ እንዴት አሸንፎ የመውጣቱ ጉዳይ ነው።
አሸንፎ የመውጣቱ ጉዳይ ነው። እዛው መቅረት ካለ ያ ነው። እዛው መቅረትም እድሎች አሉ ፎር ዛት ማተር። በፈተናው ተደናቅፎ መቅረትም አለ። በታሪክ ይሄንን ያሳያል። አሸንፎ መውጣትም አለ። እዛው ደግሞ ተደናቅፎ መቅረትም አለ። የታሪክ አካል ይሆናል እና ሲታይ እንደመሰለ እኔ ከእንትኑ አንፃር ነው የማይወጣኝ። የአማራ ፋኖ አደረጃጀቶች ወይም ደግሞ የአማራ ህዝብ ትግል በአጠቃላይ ስናይ በተደጋጋሚ እንደምናቀርበው በዚህ ሚዲያ ምንድነው ችግሮቹ ለአሁኑ ፈተና የዳረጉት ምናልባት ለወደፊትም ከፍተኛውን ከባድ ፈተና ሊሆኑበት የሚችሉ ውስጣዊ ተግዳሮቶች ምንድናቸው? ውጫዊ ተግዳሮቶች እንደተጠበቁ ሆነው ውስጣዊ ተግዳሮቶች ምንድናቸው ብለን በተደጋጋሚ ስናቀርብ ነው የነበረው። ከዚህ አንፃር እንግዲህ የአስተላለፍና የኃይል ስብጥር ተግዳሮቶች አሉበት። የአስተላለፍና የኃይል ስብጥር እዛ ውስጥ ያሉ ኃይሎች ብዙ አይነት ናቸው። አስተላለፋቸውም አቅጣጫቸው ግን አንድ ቦታ ወደ አንድ አይደለም የሚያመለክተው። አስተላለፋቸው ግማሹ ወደ ሌላ አቅጣጫ የሚጠቁም ነው፣ ወደ ኋላ የሚሄድ የሚመስል አለ፣ ወደ ኋላ እየተመለከተ ወደፊት የሚሄድ የሚመስል አለ። እንደዚህ አይነት እንትኖች አሉ። ከአስተላለፍ አንፃር ማለት ነው። የኃይል ብዛት ከኃይል ብዛት ጋር የሚመጣው ምንድን ነው? የዓላማ ብዛትም አለ። የዓላማ ብዛት፣ የአካሄድ ልዩነቶች፣ የስትራቴጂ ብዛት፣ ግጭቶች እዛ ውስጥ ይከሰታሉ እና እነኚህን ነገሮች በጣም እየጠቆምን ነበር የመጣን። ስለዚህ ይሄ እንደሚያጋጥም የሚጠበቅ ነው። ኮንፍሊክት ውስጥ ይገባሉ። የሚያሸንፈው አሸንፎ ይወጣል። የሚያሸንፈው ህዝቡ የደገፈው ዓላማና ስትራቴጂ ወይ ደግሞ አደረጃጀት ወይም ኃይል ከዛ ወጥቶ አሸንፎ ይወጣል ማለት ነው። ስለዚህ እዛ ውስጥ የማየው ምን መሰለህ፣ በተደጋጋሚ ስናቀርብ እኔ ጠቅልዬ ነው ማቅረብ የምፈልገው፣ ጀነራል አድርጌ ነው ኦቨሮል የማየው ማለት ነው። ዛሬ እዛ ውስጥ እያንዳንዱ ዝርዝር መግባት ሳይሆን ጠቅለል አድርጌ ነው ማቅረብ የምፈልገው። ከአስተላለፍ ከኃይል አስተላለፍ እና የኃይል ስብጥር እንትን አንጻር ኦቨሮል ስትይዛቸው ምን አይነት ኃይሎች አሉ መሰለህ? አንደኛ ኢትዮጵያኒስት የሚባሉ ኃይሎች አዳዋን የምንላቸው ሁሉ ጊዜ በአገላለጽ ላይ አህዳዋን ወይም ደግሞ ዩኒኒስት የሚባሉ ኢትዮጵያኒስት ተብሎ የሚገለጹ ኢትዮጵያ ብሔር ብሔረሰብ አያስፈልግም፣ ክልል የሚባል አደራጅት አያስፈልግም የሚሉ ኢትዮጵያኒስት ነን የሚሉ ኃይሎች አሉ። እዛ ውስጥ አሉ ኃይሎች። ሌላው ደግሞ ትክክለኛ የአማራ ብሔርተኞች አሉ። አማራ እንደ ብሔር መውጣት አለበት፣ መደራጀት አለበት፣ እንደ ብሔር መታገል አለበት የሚሉ ኃይሎችም አሉ። ስለዚህ ኦቨርኦል ሲታይ ሁለት ኃይሎች ናቸው። ከነኚህ ሶስተኛው ኃይል ምን አለ መሰለ? እነኚህ የፖለቲካ ኃይሎች ናቸው። ሁለቱ የፖለቲካ ዓላማ ያላቸው ኃይሎች ናቸው። ኢትዮጵያኒስቱም ኃይል እንደገና የአማራ ብሔርተኛውም ኃይል የፖለቲካ ኃይል ነው። ከዛ ውጭ ያለው ግን የኢኮኖሚ ተቀራማጅ፣ ኢኮኖሚን የሚቀራመት በጦርነት በግጭት ውስጥ የሚገኝ ኢኮኖሚን ከዛ ለማትረፍ የተደራጀ ኃይል አለ ማለት ነው። የግጭት ኢኮኖሚ ነጋዴ ተጠቃሚ ኃይል አለ። ይሄ መሀል ላይ የሚርመሰመስ ነው። ከግጭት አውድ ውስጥ ለማትረፍ የሚሞክር ኢኮኖሚን ለማበልጸግ የሚሞክር ኃይል ነው። ይሄ ለምን ኖረ አይደለም፣ ሁሉ ጊዜ ይኖራል። በግጭት አውድ ውስጥ እንደዛ አይነት ኃይሎች ይፈጠራሉ። የኢኮኖሚ ጥቅማቸውን የሚያሰሉ በዛ የሚንቀሳቀሱ በዛ ስለት ብቻ የሚንቀሳቀሱ። ስለዚህ ሶስቱ ኃይሎች ናቸው ሜዳው ላይ ያሉት የምታያቸው ማለት ነው። እያንዳንዳቸው መጫወቻ እንትን አላቸው። የሚጫወቱበት የራሳቸው ኢንትረስት አላቸው። እንዴት ኢንትረስታቸውን እንደሚተገብሩ ፍላጎታቸውን ማን ላይ የትኛው ላይ እንዴት እንደሚጭኑ እና እንዴት እንደሚያንጸባርቁ የራሳቸው ዘዴና ስትራቴጂ አላቸው እያንዳንዱ ኃይል ማለት ነው። እነኚህ ኃይሎች ከዚህ አንጻር አሁን ለምሳሌ ኢትዮጵያኒስት ኃይሎች እዛ ውስጥ አሉ ተብሎ የሚባሉ እነማን ናቸው? ኢትዮጵያኒስት ተብሎ ሊገለጹ የሚችሉ በአማራው የትግል ሜዳ ውስጥ አሁን ያሉት ኃይሎች እነማን ናቸው ተብሎ ቢጠየቅ ማህበራዊ መሰረት የሌላቸው እንደነ ከግንቦት ሰባት ጀምሮ ኢህአፓ፣ ኢዜማ፣ አሁንም አንዳንዴ ባልደራስ የሚባሉ ከብልጽግናም ሌሎችም ማአት ፓርቲ አሉ። ሁሉንም ቁጥር አልጨርስም ባይዘው ማለት ነው። እንዲህ አይነት አዝማሚያ ያላቸው ኢትዮጵያኒስት ነን የሚሉ ማለት ነው። በዛ ስር የነበሩና ዛሬ በየቦታው ተንጠባጥበው ከድርጅታቸው ተበትነው የወጡ ማህበራዊ መሰረት የሌላቸው ማህበራዊ መሰረታቸውን አጥተው ዛሬ የአማራውን ትግል ተስፋ ያደረጉ ኃይሎች ናቸው። እነኚህ ኃይሎች ኢትዮጵያኒስት አሉ እዛ ውስጥ የሉም ማለት አይደለም። እንዲያውም የፕሮፓጋንዳውን ስራ የያዙት አብዛኞቹ እንደዚህ አይነት ኃይሎች ናቸው። ሚዲያውን ብታይ
ሚዲያው አብዛኛው ሚዲያ ስፔሻሊ የዲያስፖራው ሚዲያ ያዙት ኃይሎች እንደዚህ አይነት ኃይሎች ናቸው። ይሄ ኢትዮጵያንስት ነን የሚሉ ብሄር ብሄረሰብ አያስፈልግም፣ አማራም እንደ ብሄር አያስፈልግም፣ ሌሎች ብሄሮችም አያስፈልጉም፣ ክልልም ባልቋንቋ አድራጅት አያስፈልግም፣ ህገ መንግስቱም ይህ ናቸው። ያ ኢትዮጵያንስት ኃይል የሚባለው ሌላው የአማራ ብሄርተኛ አሁን የአማራ ለምን ይገደላል በማንነቱ? ራሱን አድራጅቶ ከሌሎች ኢትዮጵያ ብሄሮች ጋር በእኩልነት መኖር ይችላል፣ በማንነቱ እየተከበረ በማንነቱ መኖር ይችላል የሚል ኃይል ነው አሁን የተነሳው። በማንነቱ ራሱን ማስከበር አለበት አማራ ማንነቱን ማስከበር አለበት ብሎ የተነሳ ኃይል ነው የአማራ ብሄርተኛ፣ ይህ ኃይል ነው። ስለዚህ አሁን ሁለት ተቃራኒ ፖለቲካ እይታ ነው እንግዲህ እዛ ውስጥ ያለው። ያ ማለት ቅድም አንተ የገለጽከው የዘመነ ካሴ መግለጫ እዚህ ጋር ይመጣል። ተቃራኒ ርዕዮተ ዓለም የተባለው ይሄ ነው። ሁለት የፖለቲካ እይታ ነው ያለው። ዘመነ ካሴ ያለው ይሄንን ነው ቅድም የገለጸው። ሁለት ተቃራኒ የርዕዮተ ዓለም ግጭቶች ናቸው ያሉ። ምንድን ናቸው ብትል፣ አንደኛው ኢትዮጵያንስት ኃይል ነው፣ ያኛው ደግሞ የአማራ ብሔርተኛ ኃይል ነው፣ ለአማራ መብት የሚታገል ይሄኛው ደግሞ በአማራ በኩል ምንድነው መዳረሻችን ምንድነው የምለው መነሻችን አማራ መዳረሻችን ኢትዮጵያ የሚል ይሄን ማለት ክፋታቸው አይደለም፣ ከጀርባውም ነው የሚታየው ወርደት ማታ። ለምን መነሻችን አማራ መዳረሻችን አማራ አላሉም? አይደለም ማንንም መነሻችን አማራ መዳረሻችን ኢትዮጵያ ነው ብል ችግር የለውም። እንደኔ ግን ከጀርባ የነኚህ ሰዎች የህይወት ተሞክሮ የፖለቲካ ታሪክ የሚያሳየው ምንድን ነው እንደዛ የሚለው አካላት ሶ ይሄንን አሁን ህዝቡ ከታች በደንብ ቀርጾ እያመጣ ያለው አላማ መሬት ላይ ያለውና በሌላ ኃይል የምንጸባርቀው ይሄ መጋጨት ነው ያመጣው ማለት ነው። ዘመንም እየጠቀስ ያለው ይሄንን ነው። የሬቱ ያለ መጋጨት ያለው ይሄንን ነው እንደሚመስለኝ ማለት ነው። ከሰዎቹ ከነኛ ኃይሎች የፖለቲካ ኃይሎች ፖለቲካዊ ታሪክ ወይም ደግሞ አላማ አንጻር ተነስቶ ነው እንደዚህ ያለው። ስለዚህ ይሄ ነው አንድ የተቃራኒ ፖለቲካ እይታዎች ናቸው ጎን ለጎን እየሄዱ ያሉት አብሮ እየታገሉ ያሉት እና መጋጨታቸው የሚጠበቅ ነው፣ ኖርማል የሚጠበቅ ነው። ተቃራኒ ናቸውና ይሄ ብቻም አይደለም። አሁን ጦርነቱ የበለጸጉ ኃይሎች አሉ። በጦርነቱ በአጋጣሚ እጅግ በጣም የከበሩ ሰዎች አሉ፣ በጣም የከበሩ ሰዎች አሉ። እነኚህ ሰዎች ተጎጂ አይደሉም፣ በጦርነቱ በግጭቱ ተጎጂ አይደሉም። በጣም ተጠቃሚ ናቸው፣ ከኢኮኖሚ ከግጭት ኢኮኖሚ በጣም ተጠቃሚ ናቸው። እነኚህ ሰዎች አብዛኞቹ የት ጋር እንዳሉ ታውቃለህ? አብዛኞቹ ማለት ነው እዛ ይሄ ወልቃይት የሚባለው አካባቢ፣ ይሄ ጎንደር የሚባለው አካባቢ፣ ሰሜን ጎንደር፣ ደቡብ ጎንደር እያልኩ ሰሜን ጎንደር አካባቢ ስፔሲፊክ አድርጎ መነሳት ስላለበት ነው። እዛ አካባቢ ያሉ የጦር መሳሪያ ነጋዴ ዛሬ እኮ አሁን ሱዳን ውስጥ ግጭት አለ አለ ታውቃለህ? ሱዳን ውስጥ ግጭት አለ። ከሱዳን የጦር መሳሪያ በተደራጀ አኳኋን በኢትዮጵያ አሳልፎ እስከ ሶማሊያ የሚነግድ ኃይል ይኖራል፣ በደንብ አለ። ስለዚህ ያ የጦር መሳሪያ ሰንሰለት ከሱዳን እስከ ሶማሊያ ከሶማሊያ እስከ ሱዳን በዛ የከበረ ኃይል አለ። ግጭቱ የተመቸው በጦር መሳሪያ ንግድ የከበረ ኃይል አለ። በዝርፊያ በጦርነቱ መካከል በሚከሰት ዝርፊያ በአቋራጭ መክበር ወይም በአቋራጭ የበለጸገ ኃይል አለ። በጣም ከፍተኛ ኃይል አለ። ባይዘው ቀላል እንዳይመስል የለመደ አለ። መስራት የማይፈልግ ግን ግጭት ፈጥሮ ከዛ ሀብት እየዘረፈ መበልጸግ የለመደ ኃይል አለ። ከዛም በአጋጣሚ ደግሞ ብልጽግና በፖለቲካሊ ነገሮችን ማሸነፍ ስለማይችል ብር ይረጫል። እንደምታውቀው ቢሊዮኖች ነው ሄዶ የሚያከፋፍለው ብልጽግና ሰዎችን ለመግዛት ማለት ነው። በዛም ደግሞ የሚበለጽግ አካል አለ። አሁን ሰሜን ጎንደር ቅድም ብዬ የምጠቅስ ዝም ብዬ አይደለም የምጠቅስልህ መረጃ ስላለኝ ስፔሲፊክ መረጃዎች ስላለኝ ነው። የሚገርም ሰሜን ጎንደር ላይ በጣም ማአት ቢሊዮኖች ብልጽግና አፍሷል በፕሮጀክት ስም። የሚገርም እኮ ባለፈው አንድ ዜና እኔ እንደውም አንብቤ ነበር፣ ጎንደር ከተማ ውስጥ 200 ቢሊዮን ብር ያስመዘገቡ ፕሮጀክቶች በዚህ በ2016 ዓ.ም ስተመዘገቡ ሲባል የኢትዮጵያም እንኳን እንደዚህ ሌላ ክልል እንደዚህ አለ፣ በአማራ ክልል ደረጃም እንደዚህ የለም እኮ 200 ቢሊዮን ነው የምልህ እኮ። ዜና እንደዚህ አውጥቷል፣ ውሸታቸውን ካልሆነ ማለት ነው። የጎንደር ከተማ 20 ቢሊዮን እያልኩ አይደለም ታጁ፣ 200 ቢሊዮን ነው እያልኩ ያለሁት።
ዜናው አይቼ ገርሞኝ ነው። በፕሮጀክት ስም ከፍተኛ ቢሊዮኖች ብር ተረጭቷል። ጎንደር ሰሜን ጎንደር ወልቃይት የሚባለው አካባቢ። ስለዚህ ሰዎች ከመሳሪያ ንግድ፣ ከዘረፋ፣ ከንጥቂያ እንደዚሁም ከብልጽግና በሚሰጥ በሚረጭ ገንዘብ በልጽገዋል። ከጦርነቱ ማለት ነው። አሁን እነኛ ኃይሎች ምን ይፈልጋሉ መሰል? እነኛ የጦርነት በልጻጊዎች የጦርነት ተጠቃሚዎች ምን ይፈልጋሉ መሰል? ግማሹ በቂ ገንዘብ ሰብስብ ያለውና እንደው ጦርነቱ አልቆ የሰበሰብኩትን ብር ልብላ በሰላምበት ተረጋግቼ ልኖርበት ወደምል ደረጃ መጥቷል ታቃለ። ለዛ ድር ይላል ይጮሃል ታቃለ። እሱን ብሩን የሰበሰበውን ሀብት ተረጋግቶ የሚበላበት አውድ እንዲፈጠር ይፈልጋል። በቃ በልጽጓላ እንዲቆምለት የሚፈልግ ኃይላል። ሌላው ደግሞ ገና ያልበለጸገ ያለ በሩ የተከፈተለት ይመስለው ይዛው ማለት ነው። ይሄ ጦርነት ኢኮኖሚ ፈላጊ ኃይል ማለት ነው። እሱ አሁን እንደገና መዝረፍ ይፈልጋል። እዛው ተቆ በር እንዲከፈትለት ይፈልጋል። አይ ሶ እንደዚህ አይነት ኃይሎች ናቸው። አሁን ሰሞኑን አይታለ ብልጽግና ያደረጀው ኮሚቴ የሚባለው የወልቃይት ኮሚቴ የሚባለው ያቀጭ ልጅ በነናባንተ ብዙም የማይበልጠው ተሞክሮ ያን ኃይል የሌለው ልጅ ወጣት ልጅ አምጥተው የሰላም የአማራ ክልል የሰላም ካውንስል ብለው የወልቃይት ፋኖ መሪ ማለት ነው። አሰ ፋኖ መሪ ነው። ፋኖዎች እየታገሉ ነው እየተዋጉ ነው። ይሄኛው ግን አስተራቀ ፋኖ ሆኖ መጣ። ምንድነው ከጀርባ ያለው? እኔ አንድ ታሪክ አንድ አጋጣሚ ልንገርህና ማለት ነው። አንድ አጋጣሚ ልንገርህ የገረመኝና ያስደነገጠኝ ነገር አንድ ነገር ልንገርህ ተሞክሮ። ምን መሰለህ፣ አንድ ጊዜ አሁን ባለሁበት አገር የሻይ ቦታ ቁጭ ብዬ ሻይ መጠጣቡና መጠጣበት ቦታ ቁጭ ብዬ አንድ የሆነ ልክ በእኔ እድሜ ያለ ጎልማሳ ሰው መጣና ከፊቴ ቁጭ አለ። ያው ኢትዮጵያዊ መልክ አየሁና ሰላም አልኩት። የሚገርም ማለት ነው። ኢትዮጵያዊ መልክ ስላለው ሰላም አልኩት። ከዛ እየተጫወትን እያለ አንከር ሚዲያ የመሳይ መኮንን አንከር ሚዲያ ይሰማ ነበር። እሱ ጮክ አርጎ በሞባይሉ እየሰማ ነበር። ከዛ እኔም ሳየው ገርመውና አንተ ታውቀዋለህ እንዳለኝ ይሄን ጋዜጠኛ አውቀዋለሁ አልኩት። መሳይ መኮንን የኔ ክላስሜት ነው አልኩት። አብረን ነው ተማርነው ኮሌጅ ምናምን አልኩት። እና መጫወት ጀመር። ከዛ ዝም ብሎ ነው የሚያወራው አለ። የሚገርም ማለት ነው። ታሪኩ ልንገር፣ ዝም ብሎ ነው የሚያወራው። ምንም እኮ የትም አይደርሱም አለ። እሱ ስለ እንትን ነበር የምናገረው፣ ያን ስለ አማራ ትግል ገና ሲጀማምር አካባቢ እኮ ነው ባይዘይ ማለት ነው። የዛሬ ዓመት ሲጀማምር አካባቢ የትም አይደርሱም። እንዴት አልኩት። አይ ምን እኛ ኮንን የኛ አካባቢ ነገር አንተ ስለማታውቅ ነው። በዛም የምንሰለፈው እኛ ነን፣ በዚህ የምንሰለፈው አለ። እኔ አሁን እዚህ የመጣሁት ንግድ ለመፈለግ ነው አለ። የሚሰራም ስራ በቃ የት ኢንቨስት ላድርግ፣ ምን ላይ ኢንቨስት ላድርግ በሚል ጨንቆኝ ስራ ፍለጋ ኢንቨስትመንት ፍለጋ እዚህ የመጣሁት። የሚሰራ ስራንም አላየሁም አለ አጥንቼ። የሚገርም እና ሁሉም መለስ ነው ወደ ኢትዮጵያ ምሰራ ስራ ስላላገኘው ምን ልሰራ እንደምገባ እንደሚያዋጣኝ ስላላወቅ፣ ግን እኔ በቂ እንትን አለኛል፣ በቂ ሀብት አለኛል። እኔ ምንጩን አላውቅም፣ የዚህ ሰውዬ ሀብት ምንጭ የሚገርም ማለት ነው። ግን ምንድን ነው ያለው? የሁለት ጉንዳኖች መጋጨት ነው አለ። በተረት ነው የነገረኝ። ምንም እኮ ሁለት ዝሆን ብጣላ ሁለት ዝሆን ብጋጭ ሳር ይጎዳል አለ። ግን አሁን አንድ ሺህ ወይም ሚሊዮን ጉንዳን ብጋጭ አገር ይጎዳል እንዴ? እርስ በርስ እኮ ተፋጭቶ ሲደክመው ይተዋላል። ስለዚህ በሁለቱም ሳይድ ያለው ድሃ እርስ በርስ ይፋጭና መሀል ላይ ሲደክመው ይበተናል አለ። ትግሉ እዛ ጋር ያበቃል። እኛ ግን በሁለቱም ሳይድ እኛው ነን አለ። ሁለቱም ሳይድ ሲባል ምንድን ነው? በብልጽግና ሳይድና በፋኖ ሳይድ ማለት ነው። ሰውዬው ገለጸልኝ። ሶ ይሄንን ስትወስድ ኢዛ አካባቢ ያን ብር ስረጭ ነበር በዛ ሰሞን ማለት ነው። እኔ ሰውዬውን ያገኘሁት ብልጽግና ብር መርጨት በዝናሽ ታያቸው በኩል ማለት ነው። ፕሮጀክቶች ተቀርጸው ለጎንደር ከተማ በገቡ ሰዓት በአንድ ወር ጊዜ ውስጥ ይመስለኛል ይህን ሰውዬ ያገኘው። ሶ ታጁ ማየት ያለብን እንደመሰለ በዚህ መንገድ የበለጸጉ ሰዎች አሁን ግማሹ ፋኖ ውስጥ የፋኖ ትግል ውስጥ ገብቶ ይርመሰመስና ካልተደራደርክ እንዲህ ተጽዕኖ ለመፍጠር ይሞክራል ማለት ነው። በራሱ መንገድ እንዲህ አይነት ሰዎች አሉ። ስለዚህ ይሄ እንትን የሚባል ነው የሚያጋጥም ነው። የኃይል አስተላለፍ ይሄንን ይመስላል ለማለት ፈልጌ ነው። እዛ ውስጥ ያሉ ምርመሰመሱ አካላት ይሄ ነው። የርዕዮተ ዓለምና የጥቅም ጉዳይ ነው የሚሆነው ማለት ነው።
በትክክል ለአማራ ህዝብ የሚታገሉት ኃይሎች የራሳቸው ርዕዮተ ዓለምና ፖለቲካ አቋም አላቸው። ሌላው ደግሞ አንደኛው ደግሞ አንድ ነገር ልንገርህ ነዘር አንድ ነገር ልጨምር አንዱ ሰው እንማቀው ማለት ነው እንማቀው የድሮ የግንቦት ሰባት አባል እንደዚሁም የኢዘማ አባል እና አንድ ጊዜ ሳናግረው የአማራ ይሄንን የአማራ ህዝብ ትግል እንደመሸጋገረን እንጠቀምበታለን ብሎ ተናግሯል። በግልጽ ነግሮኝ እንደመሸጋገረ እንጠቀምበታለን ነው ያለው። እዚህ አሁን እዛ ጋር ያለው ኃይል አስተላለፍ ይሄ አይነት ይመስላል። ግማሹ ለመሸጋገረነት የሚፈልገው ግማሹ ለህልውና የሚፈልገው አየ ግማሹ ለኢኮኖሚ ጥቅም የሚፈልገው አይነት ኃይል ነው እዛ ውስጥ ያለውና አሁን ዘመነ ያለው ትግሉ እንዳይጠለፍ ነው ያለውን እኔ በተወሰነ ደረጃ አጋራለሁ። ጥንቃቄ ስለሚያስፈልግ ማለት ነው። ምክንያቱም እነሱም ከእስክንድርና የዘመነ ጉዳይ አይደለም። ከእስክንድር ጋር ነጋጋ ያለን ጉዳይ አይደለም። ከእስክንድር ጀርባ ምን አለ? በስኩል ምንድነው የታሰበው? የምን ማን ነው ከጀርባ ያለው? በዙሪያው ያለው ማን ነው? ከምል እይታ ነው ዘመነ መተቃወመውና ናልባት እንግዲህ ታጁ በኋላ የሚጨምረው ነገር ከእንትን አቋያ ይኖራል ተወሰነ ጥቆች ይቀርኛል ወደ አንተ ልመልስና አንተም የምትለውን እስኪ በልስ ጋር ማሰገን። ታንክ ዩ አኬ አመሰግናለሁ። በርካታ ጉዳዮችን አንስተሃል። በርግጥንም በእነዚህ ጉዳዮች ላይ ብዙም የሚጨምረው ነገር የለም። ነገር ግን እኔ እጅግ በጣም ቀደም ብለን ከሁሉም በፊት ማየት ያለብን አንተ ቅድም ያልከው ያግባባል፣ ያስማማል፣ ችግር የለውም። እንደዚህ አይነት ትግሎች እንደዚህ አይነት ሁኔታዎች ባሉበት ቦታ እንደዚህ አይነት አለመግባባት መለያየት ሊኖር ይችላል። ሁሉም ኃይሎች የትግራይ ኃይሎችም የኦሮሞ ኃይሎችም ሌሎችም ኢትዮጵያ ውስጥ ትጥቅ ትግል ሲያደርጉ የነበሩትም እያደረጉ ያሉትም በተመሳሳይ መንገድ እያለፉ ነው ያሉት ያለ ነው። አዲስ ነው የሚባል አይደለም። ሌሎችም ውስጥ እየታየ የነበረ ነው። ነገር ግን ከወቅቱ አንጻር አሁን የአማራ ህዝብም ክልሉም ታጣቂዎችም ካሉበት ወቅታዊ ሁኔታ አንጻር በዚህ ወቅት በዚህ አንገብጋቢ ወቅት እንደዚህ አይነት ነገር ለምን ተፈጠረ የሚለውን በስፋት መመልከት ያስፈልጋል ብዬ አስባለሁ። ከወቅቱ አንጻር ያለ ነው፣ ችግር የለውም። በማንም ውስጥ ይፈጠራል፣ የትም ይፈጠራል፣ ምንም ይሆናል፣ ይለያያል፣ ይገዳደላል፣ መወጋገድ ሁሉ አለ። እንደዚህ ነገር ከተፈጠረ ትጥቅ ትግል ውስጥ የሚታወቅ ነው፣ ሀቅ ነው። መወጋገድ ማስወገድ ሁሉ አለ፣ ሹመት መስጠትና መከፋፈል ብቻ አይደለም። ነገር ግን ከወቅቱ አንጻር አሁን ብልጽግና እንደራደር፣ እንታረቅ፣ እንሰባሰብ፣ እንነጋገር እያለ ያለበት ወቅት ነው። እዚህ ጋር እያለን ቢሆን እንኳን በምድርም በሰማይም የአማራን ህዝብ እየጨፈጨፍን ያለው እየገደልን ያለው እየገደለ ባለበት ወቅት በሌላ ጎን ደግሞ ራሱ አደራጅቶ የሰላም ካውንስል ብሎ እያሞኘ እያጀዘበ ህዝቡን እያደናገረ ነው የሚገኘው። ይህን እያየን ያለ ነው። ከዚህ በተረፈ በአሁኑ ሰዓት ምሁራን የተባሉት የአማራ ፖለቲከኛ የተባሉት ሁሉ የሚችልበት ቁመና መፍጠር አለበት ከሚል እሳቤም ፍላጎትም ዛሬ ላይ ከፍተኛ የሚባል ድጋፍ እያደረጉ ያሉ አሉ። ከዛም አልፎ የውጭ ጉዳይ ሚኒስትር የነበሩትም የጠቅላይ ሚኒስትሩ አማካሪ የነበሩትም ስልጣናቸውን በገዛ ፈቃድ ለቀው ዛሬ ላይ አሜሪካ የሚገኙት ገዱ አንዳርጋቸው የአሜሪካ ሴናተሮችን እስከ ስቴት ዲፓርትመንት ድረስ ገብተው እያናገሩ የአገሪቱንም ችግር የአማራ ክልልንም ችግር የህዝብንም ችግር በአጠቃላይ ለዓለም እያሳወቁ እያስረዱ ባለበት ሀገሪቷ ውስጥ ሰላማዊ የሆነ የፖለቲካ አውድ መፈጠር አለበት ተብሎ በአራቱም አቅጣጫ ሰፋ ያለ ምክር ሀሳብ እየቀረበ ባለበት ወቅት እንደዚህ ነገር መፈጠሩ ያለ ነው ቢባልም እንኳን በጣም ግራም ያጋባ ነው። ግራም ያጋባ ነው ማለት በኖርማል ታይም እንደዚህ የሰፋ የገፋ ነገር በሌለበት መጣላት፣ መጋጨት፣ መለያየት ሊኖር ይችላል፣ ችግር የለውም። አሁን ግን ለምንድን ነው በዚች ወቅት በተለይ በዚች በአጭር ጊዜ ውስጥ እንደዚህ አይነት ነገር የተፈጠረው ለምንድን ነው የሚለው እጅግ በጣም አሳሳቢ ነው። በጣም አሳሳቢ ነው። ከዚህ አኳያ ነው መታየት ያለበት። ስለዚህ እስክንድር ነጋም የአማራ ህዝባዊ ኃይል አዛዥ ሆኖ መመረጣቸው የበላይ ኃላፊ መመረጣቸውን ብቻ ሳይሆን ዘመነ ካሴም ያሉትን ነገር ብቻ ሳይሆን እኛም ከውጭ ያለን ሰዎች መመልከት ማሰብ ያለብን ከጀርባ አለ። አሁን አንተም እንደጠቀስከው ከጀርባ አለ፣ ሁለት ጎን የሚበላ ልክ እንደ ብላ የሚኖር ሰው አለ ማለት ነው። ዝም ተብሎ አይደለም። እንደዚህ ከሆነ ማለት እንደዚህ አይነት ነገር አላማ ያላቸው ሰዎች፣ ፍላጎት ምኞት ያላቸው ሰዎች መንገዳቸውን መለየት አለባቸው ነው የሚለው። መንገዳቸውን፣ ጉዟቸውን፣ አካሄዳቸውን መለየት አለባቸው።
ራሳቸውን በትክክል አማራ ነን፣ ለአማራ ህዝብ እንታገላለን፣ እንሟገታለን፣ እንጋደላለን፣ ዋጋ እንከፍላለን የሚሉ አካላት ካሉ፣ የአመለካከት ለውጥም ካለ፣ የአስተሳሰብ ለውጥም ካለ አብሮ እንዲጓዙ የማያስችል ከሆነ ቶሎ መለየት አለባቸው መንገዳቸው። እስከዚህ መዝለቅ እስከዚህ መቆየት አልነበረባቸው። እስክንድር ነጋም እንበለው፣ ዘመነ ካሴም እንበለው፣ ሌላውም ለሁለት ጎራ የተከፈለ ክንፍ ውስጥ ያሉ ሁሉ ይሄ መለያ ጊዜ አልነበረም፣ መደባደቢያም ጊዜ አልነበረም። ብዙ ጥሩ ጊዜዎች፣ ክፍት ጊዜዎች ነበሩ በፊት። ይሄ አጀንዳ ሆኖ በአሁኑ ሰዓት እንዳይመጣ ሊያደርጉ የሚችሉ ተስፋ ያደረጉ ሌሎችም ኢትዮጵያውያንም ሌሎች የአማራ ተወላጆችም በዚህ ሰዓት የተሻለ ነገር እየጠበቁ ባሉበት ሰዓት በዚህ አንገብጋቢ ጊዜ ይሄን ነገር ይዞ ከሚመጡ እውነት ከልባቸው በዓላማም በአስተሳሰብም በአመለካከትም የተለያዩ ሰዎች ናቸው ተብለው ቢታመኑ በዚህ ጊዜ ይህን ነገር ይዘው ባልመጡ ነበር። ነገር ግን አንዴ መጥቷል። ግን እንዴት መታየት አለበት የምለውም የተወሰነ ነገር ማንሳት ፈልጋለሁ። ስለዚህ ከዚህ አኳያ በትክክል እነዚህ ሰዎች ለአማራ ሕዝብ ይታገላሉ መጥራት አለበት። ለአማራ ሕዝብ በታማኝነት በቅንነት በቆራጥነት ዓላማን ብቻ ብሎ የሚታገሉት ሰዎች ናቸው ወይ የምለው መለየት አለበት። ምንም መደባበቅም መወሻሸትም አያስፈልግም። አሁን ነው መታወቅ ያለበት። እርስ በራሳቸው ማጋለጥ አለባቸው። ራሳቸው ራሳቸውን ባያጋልጡ እንኳን ከውጭ ሆኖ የሚያውቁ ሰዎች ማጋለጥ መቻል አለባቸው፣ ማውጣት መቻል አለባቸው ነው የምለው እኔ። ምክንያቱም እነሱ በዚህ ጊዜ እንደዚህ አይነት አጀንዳ እንደዚህ አይነት እጅግ በጣም ገዳይ የሆነ ሁኔታ ይዞ የቀረቡት ሰዎች ጤነኛ ናቸው ብዬ አላምንም። ማንም ይሁን ማን፣ በዘመነ ካሴን በኩል እንበለው፣ በእስክንድር ነጋ በኩልም እንበለው፣ ጤነኛ ሰዎች ነን። ለአማራ ህዝብ ነው የምንታገለው፣ ለአማራ ህዝብ ነው የምንዋደቀው፣ ውድ ዋጋ እየከፈልን ያለ ነው ለአማራ ህዝብ ነው ካሉ ታይም ለመለያየትም ለመወቃቀስም ለመቧቀስም ይሄ ጊዜው አይደለም፣ ይሄ ወቅቱ አይደለም። ስለዚህ ከጊዜው አንጻር ከጊዜው አኳያ እነዚህ ሰዎች በእርግጥ ለአማራ ህዝብ ታማኝ ናቸው ወይ የምለው ግልጽ መሆን አለበት። እጅግ በጣም ስበዛ ተጣርቶ ግልጽ መሆን አለበት። ህዝቡም ይህን ማወቅ አለበት። ምክንያቱም እነሱ ገና ለራሳቸው ሳይታመኑ ለራሳቸው ሳይጸኑ ውስጣቸውን ሳያጸዱ ህዝብን ተስፋ እንዲያደርግ ማድረግም የለባቸው፣ ህዝቡ ዋጋ እንዲከፍልም ማድረግ የለባቸው። ይሄ መታወቅ አለበት። ከጊዜው አንጻር ከወቅቱ አንጻር አሁን አማራ ህዝብ ላይ እየተፈጸመ ካለው ዓለም አቀፍ ወንጀሎች አንጻር አሁን እነሱ በሁለት ጎራ ተሰልፈው በያዙት አቋም ምክንያት እንደዚህ ሰዎች ራሳቸውን ለህዝብ ማሳወቅ መቻል አለባቸው። በመሀላቸው የተፈጠረው ነገር ምንም ይሁን ምንም የአመለካከት የአይዲዮሎጂ የርዕዮተ ዓለም ብቻ ተብሎ ድበስብሶ መታለፍ የለበትም። ዛሬ እኮ እኔ እንደ አንድ ወላይታ ተወላጅ የወላይታ ህዝብ የሚፈልገው ይህ ነው። የኢትዮጵያ ህዝብም የሚፈልገው ይህ ነው። ይህ ግን በፖለቲካ አመለካከት አቋሜ ማንም የሚከተለውን አይከተልም፣ የራሴ የሆነ ሂሳብ ያለኝ የራሴ የሆነ አመለካከት አለኝ እያልኩኝ በአሁኑ ሰዓት እንደ ሀገር ግን ማናችንም ያለንን ልዩነት ያለንን አለመግባባት ያሉንን ፍላጎቶች እናስቀምጥ፣ ሳይዘነጉ ሳይረሱ ሳይተዉ ለአሁኑ እችን ጊዜ ለማለፍ እችን ጊዜ ለመሻገር እናስቀምጥና በጋራ እንቁም እያልን ያለበት ወቅት ነው። በዚህ ሰዓት በእኔ እምነት ለወላይታ ጉዳይ አማራ ህዝብ ያስፈልጋል፣ የአማራ ታጋይ ያስፈልጋል። ለአማራ ጉዳይም የወላይታ ህዝብ ያስፈልጋል፣ የወላይታ ታጋይ ፖለቲከኛ ምሁራን ያስፈልጋል። ይህ መዘንጋት የለበትም። ከወቅቱ አንጻር ማንም ምንም የተለየ አመለካከት አስተሳሰብ ቢኖረውም እንኳን አብሮ መቆም የሚገባበት አብሮ መጓዝ የሚገባበት ጊዜ ነው። ስለዚህ ዘመነ ካሴና እስክንድር ነጋ ሁለት ጎራ ተከፍለው በአመለካከት ልዩነት ነው በርዕዮተ ዓለም ልዩነት ነው ብለው ሲለያዩና ሲቧቀሱ ስናይ እነዚህ ሰዎች ነገ ከማን ጋር ተስማምተው ነው ሊታገሉ የሚችሉት? እርስ በራሳቸው የአመለካከት ልዩነት አለ፣
የሪዮት ዓለም ልዩነት አለ ብለው ራሳቸውን ያፈረሱት ሰዎች ነገ ከማን ጋር ነው? በአማራ ጉዳይ እንኳን የተለየ አቋም የያዙት በአማራ ጉዳይ እንኳን የተለየን ሪዮት ዓለም የሚያራምዱ ሰዎች ነገ ከታጁራ ጋር እንዴት ሊግባቡ ነው? ከያዕቆብ ጋር እንዴት ሊግባቡ ነው? ከሌላውም ጋር እንዴት ሊግባቡ ነው? ይሄ መታወቅ አለበት፣ መታየት አለበት። ስለዚህ በእነሱ ደረጃ የተፈጠረው ነገር በዚህ አግባብ መታየት አለበት። ቀላል አይደለም፣ በጣም ተራ ነገር አይደለም። ተፈጥሯል፣ ማንም ውስጥ ይፈጠራል፣ አለ ይኖራልም ተብሎ ሊታለፍ የሚገባው ጉዳይ አይደለም። በአሁኑ ሰዓት እኮ ወላይታ ውስጥ የሚገኙ ፖለቲካ ፓርቲዎች ኢትዮጵያ ውስጥ ካሉ ሌሎች ፖለቲካ ፓርቲዎች ጋር ኮከስ የሚባለውን መስርተው ከሀያ በላይ ፓርቲዎች አንድ ላይ እየተጓዙ የሚገኙት ሁሉም ርዕዮተ ዓለማቸው ተመሳሳይ ስለሆነ አይደለም። አመለካከታቸው፣ አስተሳሰባቸው፣ ፍላጎታቸው ተመሳሳይ ስለሆነ አይደለም። ነገር ግን ለጋራ ውጤት አብሮ መጓዝ ያሉ ልዩነቶችን፣ ፍላጎቶችን እና መሰል ነገሮችን ለነገ ማቆየት፣ ከዛ በኋላ ችግሮቹን አልፎ መነጋገር፣ መወያየት፣ መጓዝ ይቻላል በሚል እምነት ነው። ዘመኔና እስክንድር ነጋ ለምንድን ነው ይህን ያላሰቡት? በውስጣቸው ይሄ ያልተገነባው ለምንድን ነው? ይሄ ያልሰረጸው ለምንድን ነው? ህፃናት አይደሉም፣ ወይንም አላዋቂዎች ሞኞች አይደሉም። ፖለቲካ ውስጥ የቆዩ ሰዎች ናቸው። ስለዚህ ራሳቸውን በዚህ አግባብ ነው መመልከት ማየት የነበረባቸው። ሌላው ሰው ምን ይለናል? አትሊስት እነሱ መለያየታቸውን ሊፈልጉ ይችላሉ፣ ግን ሌላው ኢትዮጵያ ህዝብ ምን ይለናል? ከጎናችን የነበሩ እኛን ሲከታተሉ ሲያበረታቱ የነበሩ ሁሉ ምን ይሉናል የምለው አትሊስት ሊያሳስባቸው ይገባል። ይህን አላደረጉም፣ ለማድረግም አልፈቀዱም፣ ፈቃደኛ አልነበሩ። ይሄ ካልሆነ ግን መለየት አለበት የምለው ከሁለት አቅጣጫ ነው። አንደኛው ህዝብ ትግሉ ህዝባዊ ነው፣ መለየት አለበት፣ መታወቅ አለበት። ሁለተኛው የግለሰብ ጥቅም ማስከበሪያ ትግል ነው እየተደረገ ያለው፣ መታወቅ አለበት። ህዝባዊ ትግል ከሆነ በአመለካከት ተለይቷል ተብሎ የምለይ ነገር የለም። የህዝብ ትግል ነው። በህዝብ ጉዳይ በህዝብ ዓላማ የተለየን አመለካከት ይዟል፣ የተለየን ርዕዮተ ዓለም ያራምዳል ተብሎ በፍጹም ታጣቂ ሆኖ ለዛውም ጫካ ሆኖ አይለያይም። ህዝባዊ ትግል ከሆነ ትግሉ የህዝብ ከሆነ አይለያይም። ጥብቅ የሆነ ዲስፕሊን ካለ፣ ጥብቅ የሆነ መሪህ መመሪያ ካለ፣ በዛ ህዝባዊ ዲስፕሊን መሪህ መመሪያ እየተመራ ልዩነቱን አምቆ በውስጡ ይዞ እስከ ጫፍ ይጓዛታል፣ እስከ ጫፍ ይራመዳታል። አይተናል እኮ ባለፈው በህወሓት ጦርነት ጊዜ ህወሓትም የተዋጋው ከፌደራል መንግስት ጋር ነው። ሌላው በተጋበዘበት ቢሆንም እንኳን ከፌደራል መንግስት ጋር ነው የተዋጋው። ዛሬም የአማራ ኃይሎች እየተዋጉ ያሉት ከፌደራል መንግስት ጋር ነው። የተለየ ነገር የለውም። ነገር ግን የህወሓት ኃይሎች በሚዋጉበት ጊዜ ለትግራይ ህዝብ ህልውና ያልተዋጋ የትግራይ ክልል ፖለቲካ ፓርቲ ማን አለ? ማንም የለም። ህወሓትን አይንህን ለአፈር ያሉ ፖለቲካ ፓርቲዎችና አመራሮች ሁሉ ከህወሓት ጎን ተሰልፎ ነው የተዋጉት አብሮ ሆኖ የህወሓት ዓላማ የኛ ዓላማ ነው፣ የትግራይ ህዝብ ዓላማ ነው ብለው አብሮ ግንባር ላይ ተሰልፈው ተዋግተዋል፣ ውድ ዋጋ ከፍሏል። ነገር ግን በፖለቲካ አመለካከታቸው፣ አሳሰባቸው፣ ርዕዮተ ዓለማቸው ስትመለከታቸው ከህወሓት ጋር ፍጹም የተለያዩ ናቸው፣ የማይገናኙ ናቸው። የራሳቸው ማኒፌስቶ፣ የራሳቸው ፕሮግራም ያላቸው ፖለቲካ ፓርቲዎች ናቸው። ግን የግድ አንድ መሆን የሚገባበት ጊዜ ሲደርስ አንድ ሆኖ ተጉዟል። ዛሬ ላይ ከዚህ ለምንድን ነው ትምህርት መውሰድ ያልፈለጉት? ከዚህ ለምንድን ነው ትምህርት መውሰድ ያልፈለጉት? እና ቅድም ያልኩት ትግሉ ህዝባዊ ነው ህዝባዊ አይደለም የሚለው መታየት አለበት መለየት አለበት ያልኩት ልክ እንደ ቅድሙ ህዝባዊ ትግል ከሆነ የአደረጃጀትና የሹመት ጉዳይ የህዝብን ዓላማ፣ የህዝብን ፍላጎት፣ የህዝብን ምኞት አደጋ ላይ የምጥል ሆኖ አይደለም የሚደራጀው። ሹመትም የምትሰጠው በዚህ አግባብ አይደለም። አደረጃጀቱን ለህዝባዊ ዓላማ የተሰለፈው ኃይል ተማምኖ ተነጋግሮ እንደፈለገ ሊያደርገው ይችላል፣ ሊያዋጣ ይችላል፣ ውጤት ሊያመጣ ይችላል በመልኩ
እንደፈለገ ሊያዋቀር ይችላል ችግር የለው ሹመቱንም በተመሳሳይ መልኩ ብዙሃኑ ከተስማሙ የሹመት ጉዳይ የዘመነ ካሴና የእስክንድር ነጋ መሆን የለበትም የአማራ ህዝባዊ ኃይል ተብሎ እስከዛሬ ከመንግስት ጋር እየተዋጋ ዋጋ የከፈለው ስንት ወጣት ነው ህይወቱን የሰዋው ህይወቱን ያጣው ስንት ወጣት ነው ይሄ መታየት አለበት ይሄ ሁሉ እየተዋደቀ ያለው እየተጋደለ ያለው ለዘመነ ካሴ ሹመትና ለእስክንድር ነጋ ሹመት አይደለም ለአማራ ህዝብ ብሎ ነው መሪው አዛዦች ዘመነም ሊሆን ይችላል እስክንድርም ሊሆን ይችላል ማንንም ሊመጣ ይችላል ነገር ግን አላማው የህዝብ ነው ብሎ እየተዋደቀ ያለው ስለዚህ የህዝብ ትግል ከሆነ አደረጃጀቱ ሹመቱ ያመለካከትና ያሳሰብ ሊዩነቱ የአማራ ኃይሎች በዚህ ደረጃ ለመሰነጣጠቅ ለሁለት ለመከፈል በቂ ምክንያት አይደለም ስለዚህ ይሄም እንደ ጉዳይ መቅረብ የለበትም ከዚህ በተጨማሪ ቀደም ያልኩት በመጀመሪያ ደረጃ አደረጃጀቱ መሬት ላይ አለ ከተባለ መመራት የሚገባው በጥብቅ ዲሲፕሊን ነው ማንንም የራሱን የግል ፍላጎቱን ማያራምድበት ማለት ነው የሪዮሊዩነት ይዞ ገብቶ የሚያበጣበጥበት ሳይሆን የራሱን ኢንተረስት ብቻ እዛ ውስጥ ገብቶ የሚያራምድበት ሳይሆን ጥብቅ የሆነ ዲሲፕሊን ካለ የአማራ ህዝብን ተልዕኮ ይዞ ነው የሚጓዘው የራሱ ያመለካከት ሪዮሊዩነት ይባል ነገር የለም የሪዮት ዓለም ሪዮሊዩነት የሚባል ነገር የለም እንደዛ ነገር ኖር አይችልም አንድ አላማ ነው ያለው ህዝባዊ አላማ የተባለው የአማራ ህዝብ አላማ የተባለው የእስክንድር ሪዮሊዩነቱ አመለካከቱ የዘመነ ካሴና የሌለው በየራሳቸው ኢንዲቪጁዋሊ እንደፈለጉ ሊያደርጉ ይችላሉ ሊሆኑ ይችላሉ ግን ኃይሉ ውስጥ እስከገቡ ድረስ ኃይሉ እንደ ህዝብ የገነባውን ተቋም ይዘው የመጓዝ ግዴታ ነው ያለባቸው ይሄን አላደረጉም ስለዚህ ከዚህ አኳያ መታየት አለበት ከዚህ በተጨማሪ ትግሉ ለህዝባዊ አላማ ግለሰቦችን የሚገነባ የሚያበቃ ኃላፊነትና ተጠያቂነት የሚያሰፍን ነው መሆን ያለበት የህዝብ ከሆነ ልክ እንደቀደሙ የህዝብ ከሆነ ግለሰቦችን ትግሉ ራሱ ነው የሚገነባው አላማው ራሱ ነው የሚገነባው ህዝቡ ራሱ ነው የሚገነባው ስለዚህ ግለሰቦች በዚህ አግባብ ነው መገንባት የሚገባቸው በዚህ አግባብ ነው ከዚህ ውጭ ማንም ራሱን የሚሾምበት ወይንም አንጃ ፈጥረው እከሌ ይሾምልን እከሌ ይውረድልን የሚባልበት ትግል ሊሆን አይገባም ትግሉ ራሱ ነው ህዝቡ ራሱ ነው አላማው ራሱ ነው ግለሰቦችን ሊገነባ የሚገባው ለአላማው ሲባል ለስኬቱ ሲባል መሆን የነበረበት ይሄ ነው ሊበቁ የሚገባው ኃላፊነት ሊሰጣቸው የሚገባው ተጠያቂነት ሊኖርባቸው የሚገባው ከዚህ አግባብ ነው ይሄ መሆን አልቻለም ስለዚህ ከዚህ አኳያ የህዝባዊ ትግል ከሆነ እነዚህ ነገሮች መሟላት አለባቸው በተመሳሳይ መልኩ ትግል የግለሰቦችን ስም ስብዕናና ዝና የሚገነባ መሆን የለበትም ህዝባዊ ትግል ከሆነ ዘመነ ይሄዳል የሆነ አካል ይመጣል እስክንድር ይመጣል የሆነ አካል ይሄዳል እራሱ ትግሉ ግለሰቦችን እያለፉ እየገነባ የሚጓዝ ነው የሚገባው በዚህ ውስጥ መገንባት የሚገባው የትግሉ የዓላማው ዝና የዓላማው ትልቅነት እንጂ የግለሰቦች ኃያልነትና የነሱ ተጽዕኖ ፈጣሪነት መሆን የለበትም ወይንም የነሱ የግል ኢንተረስት መሆን የለበትም አሁን ሽኩቻው ሩጫው የሚያሳየን ሌላ ነገር ነው ይሄ አይደለም ነገር ግን ከዚህ በተቃራኒው በሁለት ጎን መታየት ያለበት ያልኩት የግል ጥቅም ማሳደጃ ከሆነ ህዝባዊ ትግሉን የግል ጥቅማቸውን ለማስከበር እንደ መሳሪያ የሚጠቀሙ አካላት ካሉ መንገዳቸውን መለየት አለባቸው ይህን የሚፈልጉ ሰዎች ካሉ የግል ፍላጎትም የግል ኢንተረስትም ሊዩነትም ካላቸው እንደዛ ነው መጓዝ የሚገባቸው የህዝብን ትግል የህዝብን አላማ መሳሪያ ማድረግ የለባቸው ምኞታቸው አላማቸው የግል ጥቅም ሆነ ማድረግ የሚገባቸው ብልጽግናን መቀላቀል ነው በቃ ብልጽግና ለራሳቸው ለሚዘምሩ ለሚጨፍሩ አይደለም ጫካ ገብተው የተዋጉ ይቅርና ሶሻል ሚዲያ ፌስቡክ ላይ ሁለት ሶስት መስመር ለጻፉት ጭምር ዛሬ ላይ ኮንዶሚኒየም እየሰጠን ያለው መኪና እየገዛ ኢንቨስተር እያደረገ ነው ያለው ስለዚህ እንደዚህ አይነት ተጽዕኖ ፈጣሪነት አቅም ያላቸው ሰዎች ካሉ ከህዝባዊ ኃይሉ ወጥተው ብልጽግናን መቀላቀል በቂ ነው ማንንም ይሁን ማን እዚህ ጋር ማንንም እስክንድር ነጋንም አይደለም ዘመነንም አይደለም ያው ውስጥ ያሉ አካላት ካሉ የግል ኢንተረስታቸው ያመለካከት ሊዩነታቸው
እዛ የማያኖራቸውና የሚያበጣብጥ ከሆነ መውጣትና እዛ መቀላቀል አለባቸው። ጥቅሙ ያለው እዛ ነው፣ ገንዘቡ ያለው እዛ ነው፣ ገንዘቡ ያለው እዛ ነው። ይሄ መተዳደሪያ መሆን የለበትም። አንተ እንዳልከው መሳሪያ መሆን ቱል መሆን የለበትም። እዚህ ጋር ገንዘብ የለም፣ ስልጣን የለም፣ መኪና የለም፣ እዚህ የለም፣ ካምፓኒ የለም። እዚህ ይሄ ህዝባዊ ኃይል ነው። ህዝቡ የሚበላውን የሚጠጣውን ትቶ ትጥቅም ስንቅም እየሰጠ ለዓላማው ያሰለፈው ያደራጀው ኃይል ነው። ስለዚህ ይሄን የማይቀበልና ከዚህ የተሻለ ጥቅም ለማግኘት ነው የሚታገለው የሚሉ ብልጽግና መቀላቀል በቂ ነው፣ ለብልጽግና መስራት በቂ ነው። ስለዚህ ይሄ በጣም በስፋት መታየት ያለበት ጉዳይ ነው ብዬ ነው የማስበው። በአመለካከት ደረጃ ዘመነ ካሴ በራሳቸው ልዩነቱ የአደረጃጀት አይደለም፣ የአደረጃጀት አይደለም፣ የሪዮት ልዩነት ነው ያሉት ትክክል ሊሆን ይችላል፣ ትክክል ሊሆን ይችላል፣ እውነት ሊሆን ይችላል። በሪዮት ዓለም ልዩነት የተሰለፉ ሰዎች ከሆኑ ቅድምም እንዳልኩት ልዩነት በምንም ተአምር መነሻ ሊሆን አይችልም። ሊኖር ይችላል የለም ማለት አይደለም። ዛሬ ላይ ዘመነ ካሴ እኛ ኢትዮጵያ ብሔሮች ጋር ብሔረሰቦች ጋር አብረን ተሰልፈን ውጤት እናመጣለን፣ ከጎናችን ሊቆሙ ይገባል፣ በእኩልነት እናምናለን፣ በነፃነት እናምናለን ካሉ ሌላው አላምንም፣ አይ እኛ ከሌሎች የበላይ ነን፣ እኛ ከሌሎች ኃያል ታላቅ ነን፣ በኩር ነን የሚሉ ካሉ ይሄ የራሳችሁ የውስጥ ጉዳይ እኮ ነው። በዚህ ጉዳይ መደራደር፣ መከራከር፣ መፋጨት ያለብን እኔና እነሱ ናቸው፣ አንተና እነሱ ናቸው፣ ከአማራ ብሔር ተወላጆች ያሉት። ይህን እርስ በርሳቸው በተመሳሳይ መልኩ የሚያራምደውም ካለ እያራመደን ትክክል አይደለም፣ ይህን ብታርመው፣ ይህን ብታስተካክለው፣ ይህን ብታሻሽለው እየተባለ አብሮ ሊራመድ ይችላል። የእስክንድር ነጋ አቋም ለምሳሌ በግለሰብ ደረጃ እናንሳ ከተባለ ይታወቃል፣ ሁላችንም እናውቀዋለን። አዲስ አበባ በነበሩበት ጊዜም ባልደራስ ፓርቲን በሚመሩበት ጊዜም ሲያራምዱት የነበረውን አቋም እናውቀዋለን። ሌላ ሰው አይደሉም። አሁን ያንን አመለካከት ሙሉ በሙሉ ቀይረው አልቀየሩም፣ ሂደት የሚያሳየን ይሆናል። ነገር ግን አሁን ባለው ብኖርም እንኳን ይሄ ለመለያየት በዚህ አጣብቂኝ ወቅት እንደዚህ አይነት አቋም ለመያዝ ሊያበቃ የሚችል አይደለም። ሆነም ቀረም ግን ህዝቡ መንቃት አለበት፣ መጠንቀቅ አለበት። ቅድም እንዳልኩት መጀመሪያ ላይ አለበት በቃ ሰዎቹን ለህዝቡ ዓላማ የቆሙት ማን ናቸው፣ ለህዝቡ ዓላማ የተሰለፉት ማን ናቸው የሚለውን ጥያቄ አንስቶ ህዝቡ የራሱ መለየት አለበት። ጥያቄ በእኔ በኩል ይህን ነው የምለው። የምትጨምረው ነገር ካለ ጨምር። የዛሬውን ዝግጅት ወደ ማብቃት እንሄዳለን። ሶሪ ሚውት ነበረ፣ ድምፁን አጥፍቼ ነበር እና ያነሳቸው ነገሮች መልካም ነገሮች ናቸው። ሰው በዚህ ሰዓት ተረጋግቶ ነገሮችን ማየት እንዳለበት፣ ወደ ውስጥ ማየት እንዳለበት እና እንደው ቶሎ አንድ ጎራ ይዞ ውግንና ከማሳየት ሰው ተቆጥቦ ረጋ ብሎ ነገሮችን እንድመዝንና ወደ ፖዚቲቭ አቅጣጫ፣ ወደ ጥሩ አቅጣጫ እንዴት መምጣት ይችላል የምለውን ነገር እንዲያይ ነው። ይህም ነው እኮ ዋናው ነገር። በትግል ተሞክሮ ውስጥ፣ በትግል ታሪኮች ውስጥ እንዲህ አይነት ነገር መንገራገጮች፣ መደነቃቀፎች፣ እንቅፋት መምታት ያለ ነው፣ የነበረም ነው፣ ወደፊትም የሚኖር ነው። ኢቭን ዛሬ አሁን ህወሓት ያወጣውን መግለጫ አይተህ ከሆነ በሀምሳ ዓመት ታሪኬ ገጥሞኝ የማያውቅ ከባድ ፈተና ገጥሞኛል ነው ያለው። እና ይሄ ብቸኛው ፈተና አይደለም፣ በህወሓት ታሪክ ውስጥ ያጋጠመ ብቸኛው ፈተና አይደለም። ከዚህ በፊትም እኛ እንኳ ስናቅ 1993 ዓ.ም ያጋጠመውን ፈተና እናውቃለን። ፓርቲው ለሁለት እስከ መሰንጠቅ ደርሶ እንዴት ከዛ ለመትረፍ እንዴት እንደታገለ እናውቃለን። ከዚያ በኋላ የገጠሙት ፈተናዎችም አሉ። ከዛ በፊትም አለ፣ ገና ጫካ እያለ እየታገለ እያለ የገጠሙት ፈተናዎችም አለ። ለምሳሌ ይቅርታ እነ አሁን ቲዴፓ የሚባል ትግራይ ዴሞክራሲያዊ ፓርቲ የሚባለውን የሚያቀነቅነው አረጋዊ በርሄ የሚባለውን ሰውዬ ታውቀዋለህ? የብልጽግናው የአሁን መተንፈሻ ማለት ነው። ስለዚህ አሁን ይሄ ብልጽግና መተንፈሻ ሆኖ የቀረው ሰውዬ 1971 ነው። እንደዚሁ ጫካ እያሉ በትጥቅ ትግል ዘመን
በውስጥ ባጋጠመ ልዩነት ምክንያት የዓላማ ልዩነት አጋጥሞ መንገድህን አንተ ወደ ግራ የምትሄድ ከሆነ እኛ ወደ ቀኝ፣ አንተ ወደ ቀኝ የምትሄድ ከሆነ እኛ ወደ ግራ ተባብለው ተለያይተው ነው ዶክተር አረጋዊ በርሄ ወደ ውጭ የወጣው። በዚህ አይነት ሁኔታ ነው። ስለዚህ ኖርማል የትግል ተሞክሮና ሂደት አካል ነው ማጋጠሙ። ስለዚህ ብዙም እንትን አይደለም፣ ስፔሻል አይደለም። ለአማራ ፋኖ ብቻ አጋጠመ ልዩ የአማራ ፋኖ ልዩ የሚያደርጋቸው ነገሮች አሉ። ልዩ የሚያደርገው ነገር አለ። ምናልባት እንደ አድቫንቴጅም ሊሆን ይችላል፣ እንደ ዲስአድቫንቴጅም ሊቆጠር ይችላል። አነሳሱ የአማራ ህዝባዊ ኃይል ወይም የፋኖ አደረጃጀቶች በየአካባቢ መደራጀታቸው ምናልባትም አድቫንቴጅ ሊሆን ይችላል፣ ወይ ደግሞ እንደ ዲስአድቫንቴጅ ሊወሰድ ይችላል። አሉታዊም ወይም ደግሞ አዎን ተደርጎ ሊታይ ይችላል። እና አሁን ዋናው ነገር አንተ በኋላ መጣበታለሁ ያልከው ነገር ትግሉን የማጥራት ነገር ነው። ትልቁ ነገር ከመጀመሪያም እኛ በተደጋጋሚ በየጊዜው የምንናገረው ነገር ቅድም እኮ አሰላለፍ ብዬ ሳነሳ አሰላለፍ የኃይል አሰላለፍ እና ስብጥር ብዬ የማነሳው እኮ አላማም እዚህ ጋር አለ። አላማህን ካላጠራ ማንም ከአንተ ጋር ይሰለፋል ማለት ነው። አየህ፣ የኃይል አሰላለፉ የማይጠራው ለዛ ነው። የጠራ አላማ በሌለበት የጠራ ስትራቴጂ መቅረጽ አትችልም። የጠራ ቴክኒክ እና ታክቲክ መጠቀም አትችልም። እያንዳንዱ ግማሹ በመስኮት ይገባል፣ ግማሹ በትክክለኛ በር ይገባል፣ ከጎን የሚመጣ አለ። አሰላለፉ የዚህን ያህል ስብጥር ያለው ነው የሚሆነው ማለት ነው። የዓላማ ጥራት ከሌለ ያ ጥራት ደግሞ የሚመጣው እንደዚሁ ከጅምሩ አይደለም፣ ከሀ አይደለም። ሰዎች በእንትን ነው የአማራ የፋኖ አደረጃጀት ወደ ትግል የገቡት በድንገት ነው። ባይዘ እንትን አይደለም፣ ለአመታት እንድታስበው በፋኖ በኩል እንድታገላለ የሚል እቅድ አይደለም የነበረው። እንደዛ አልነበረ መሬት ላይ እንዳየ ነው ማለት ነው። ምክንያቱም ብልጽግና ሳያቅ የፋኖ የሚባል ኃይል አነሳሳና አደራጀ ትግራይን ለመውጋት ብሎ ማለት ነው። ሌላ ምን ግልጽ ነገር መነጋገር ስላለብን ትግራይን ለመውጋት ስል ፋኖ የሚባል ኃይል አደራጀ፣ የአማራን ህዝብ እንዳለ ያስታጠቀ፣ ሌሎች ነገሮችን ቃል ገባ፣ የማይፈጽማቸውን ተግባራቸው ቃል ገባ። እንደገና ህዝቡ ላይ ተጨማሪ የማያስፈልጉ ጭቆናዎችን አመጣ። አዲስ አበባ አትገቡም ብሎ በማንነት ተኮር ጥቃት ሲያደርስ ህዝቡ በጣም ወደ ሌላ አቅጣጫ ተገፋ ማለት ነው። ስለዚህ መነሻው ይሄ ነው። የፋኖ ትግል መነሻ በእንዲህ አይነት ኮንቴክስት የተነሳ ነው እና ታስቦበት የሆነ ስርዓት እናምጣ ለእኛ የሚመች በሚል የተነሳ አይደለም። የህዝብ ቁጣ ነው፣ ጠቅላላ የህዝብ ቁጣ ነው ብለን መውሰድ ይችላል። የፋኖን ትግል ማለት ነው አጠቃላይ የህዝብ ቁጣ፣ የአማራ ህዝብ ቁጣ በሁሉም አቅጣጫ በአንድ የተነሳ። ይህን አንድ ላይ መሰብሰብ በጣም ከፍተኛ እንትን ይጠይቃል። እንዲያውም አሁን በቀጠና መደራጀታቸው አንድ ትልቅ ነገር ነው። አሁን ባለፈውም እንዳልነው የብልጽግና ፋኖ የነበረው አሁን ያለው ፋኖ አይደለም። በብልጽግና ሰዓት ስንገር የነበረው ነገር እኮ ሌላ ነው አይደል? እንደታች ስዘምቱ እኮ ዛቻው፣ ፉከራው የነበረው እኮ ሌላ ነገር ነው። እንኳን ዛሬ እንደዚህ ሰክኖ ቅርጽ ይዞ እንደዛም አልነበረም እኮ ያን እኮ ሲባል የነበረው የሰሜኑ ይለቅ እንጂ ሌላው ኢዳው ገብስ ነው። የሰሜኑ ይለቅ እንጂ ለማደጋስካር እኔ ብቻዬን አላንስም የሚሉ ኃይሎች እኮ የተሰለፉበት አግባብ ነው አይደል? እንዲ ያለው አሁን እኮ አላማው እየጠራ ቀስ በቀስ እየተጣራ መጥቶ ዛሬ ላይ እንደምናየው የአቋም የሚፈጠሩበት ደረጃ ይደርሳሉ ማለት ነው። ትክክለኛው የአማራ ጥቅም የሚከበረው በየትኛው አላማ ነው፣ በየትኛው አሰላለፍ ነው የሚለው ነገር እየጠራ ይመጣል ማለት ነው። ይሄ የማጥራቱ ሂደት ነው፣ ሂደቱ አለ። ስለዚህ አሁን ግጭቱ የተነሳው በእነኝ እንትኖች ስለሆነ ኖርማል ነው። ምክንያቱም በአገራችንም እንደምናየው ከህወሓት በፊት አሁን ለምሳሌ ኢዲዩ ነበረ፣ ኢትዮጵያን የኢዲዩ ዴሞክራቲክ ዩኒየን የሚባል እንቅስቃሴ ነበረ፣ ትጥቅ ትግል የጀመረ ማለት ነው። ከህወሓት በፊት ህወሓት እሱን መምታት ስለነበረበት በአካባቢው እንትን ለማ መምታት ስለነበረበት መጣው እኮ በትጥቅ ትግል ተመታ። የኢዲዩ እንትኖ አባላት ተመተው እኮ ነው። ከዛ በኋላ ኢህአፓ የሚባለውን ታውቃለህ? ኢህአፓ የሚባለው የነ ብርሃኑ ነጋ የነ አንዳርጋቸው ጽጌ፣ ብርሃኑ ነጋ ወደ ከተማ ገባ፣ ከዛ እንትን ብሎ ሌሎቹ ወደ እንትን ገቡ፣ የነ በረከት ስምኦን ወደ ህወሓት ሄዶ ተቀላቀሉ። ሌሎችም አሁን በኋላ ብአዴን የሆኑት ማለት ነው፣ ይሄድን ሆኖ ብአዴን የሆኑት። ሶ በእንዲህ አይነት ትግል ውስጥ ሁል ጊዜ ለማጥራት የሚደረግ እርምጃ ነው። መሸናነፍ የግድ ነው፣ መተጋገል የግድ ነው። በዓላማ ዙሪያ ለማጥራት ነው። ስለዚህ ማጥራት ነው። አሁን ያልከው ነገር መሰረታዊ የሚሆነው ምንድን ነው? ማጥራት ጉዳይ ነው።
ትግሉን የማጥራት ጉዳይ ነው። ከዓላማ አንጻር፣ ከአሰላለፍ አንጻር፣ ከአማራ ህዝብ ጥቅም አንጻር አሁን ኢትዮጵያ ብለህ ክልል ይጥፋ በሚል ክልሎች ይጥፉ፣ ሌሎች ብሔር ብሔረሰቦች አይኖሩ ብለህ የአማራን ጥቅም ማስከበር ትችላለህ። ብሔር ብሔረሰብ የሚባል ነገር መስማት አልፈልግም። ደግሞም ግማሹ ምን ይላል? ኢትዮጵያን የሚያድነው ፋኖ ነው ብሎ የሚያምን ኃይል አለ እኮ አይደል? እንዳሁን ኢትዮጵያን የሚያድነው ፋኖ ነው ይላል አይደል? ፋኖ አማራን መጀመሪያ ማንም ማዳን አለበት። መጀመሪያ ቅድሚያ ማዳን አለበት አንድ ራሱን፣ ሁለት አማራን አይደል? የኢትዮጵያው ትርፍ ነው። ከሌሎች ጋር ተደምሮ ነው እንጂ ብቻውን አይችልም፣ አያደርገውም። የሚሞክርም አይደለም፣ የምታሰብም አይደለም። እንዲህ አይነት ቅዠቶች ያሉበት ነው ታውቃለህ። ይሄ ኢትዮጵያኒስት ኃይል ነው ባይዘው። በዚህ ምንድነው ይሄ ኢትዮጵያኒስት ኃይል ያለው እሱ ነው እንደዚህ አይነት ዓላማ ፕሮፓጋንዳ የሚነፋው። በፋኖ በኩል የኢትዮጵያን ስልጣን እንጨብጣለን የሚል ዓላማ ይዘው ማለት ነው። እንደዛ አይደለም። ስለዚህ ፋኖ አሁን ትግሉን እያጠራ ነው፣ ማጥራት አለበት። የርዕዮተ ዓለም ግጭት ያለው ይሄ ነው። ቅድም እንደዚህ አይነት ነገሮች ስላሉ ነው ባይዘው። ሶ ይሄ አሁን ያጋጠመው ነገር እዚህ የትግል ፓርት አንድ የትግል ሂደት አካል ነው፣ ያጋጥማል። አማራ በጣም ሰፊ ህዝብ ነው፣ ትልቅ ቁጥር ያለው ህዝብ ነው። አሁን የፖለቲካ የትጥቅ ትግል አኳያ አንድ ወጥ የሆነ ታጣቂ ኃይል ሊኖረው ይችላል፣ ከወታደራዊ መዋቅር አኳያ ማለት ነው። ይሄም ይገባል፣ ተገቢም ነው። የፋኖ መዋቅሮች ወታደራዊ መዋቅሮች ማለት ነው ወደ አንድ መምጣታቸው ግዴታ ይሆናል ማለት ነው። በአንድ ወታደራዊ እዝ ስር መጣቸው። ከፖለቲካ አኳያ ስታይ ግን የአማራ ህዝብ እጅግ በጣም ሰፊ ትልቅ ህዝብ ነው። በአንድ አይነት አመለካከት ውስጥ ይወድቃል ብለህ ማሰብ የማይታሰብ ነገር ነው። ትግራይን ብንወስድ ስንት ፓርቲ አለ? ደካማ ቢሆኑም ማለት ነው ብዙ አለ አይደል እንዴ? አፋር ብንሄድ ብዙ አለ። ሲዳማ ክልል ብንመጣ ሶስት አራት ይኖራል እኮ አይደል? አሁን ወላይታ ጋር ብንመጣ ሶስት አራት ይኖራል ብዬ አለ። እንደዛ አለ። ጋሞ ላይም ሶስት አለ መሰለኝ፣ ወይስ ሁለት አካባቢ እንደዛ አለ። ብቻ አንድ አይደሉም። ከገዢው ፓርቲ ውጭ ነው የሚቆጥርልህ ታዲያ። ስለዚህ የፖለቲካ ፓርቲ ማለት ደግሞ የተለያየ ዓላማ መያዝ ማለት እኮ ነው። ርዕዮተ ዓለሙ የተለያየ ነው ማለት ነው። አዘርዋይዝ አንድ መሆን ያስፈልጋል። አሁን በፖለቲካ ፓርቲ ውስጥ የተለያየ ፖለቲካ ፓርቲ ውስጥ መሆን ማለት የተለያየ ርዕዮተ ዓለም አለ ማለት ነው። የተለያየ ዓላማ አለ ማለት ነው። ሶ ከዚህ አንጻር የአማራ ህዝብ በአንድ የፖለቲካ ፓርቲ ማዕቀፍ ውስጥ ይጠቃላል ብሎ ማሰብ የማይታሰብ ነገር ነው። ህዝቡ በጣም ብዙ ነው፣ ፍላጎቶቹ ብዙ ናቸው፣ ስብጥሩ ብዙ ነው። እዛ ውስጥ ያለው ብዝሃ ነው ከፖለቲካ አኳያ። ነገር ግን ከወታደራዊ አደረጃጀት አኳያ አንድ መዋቅር ሊኖረው ይገባል ብዬ አስባለሁ። እንደውም አሁን ያጋጠመው እኮ የወታደራዊ ሹመት አይመስለኝም። የዛሬ ይፋን ነው እስክንድር እኮ የወታደራዊ አዛዥ እንዲሆን አይደለም እንደሚመስለኝ ማለት ነው። አይመስለኝም። ለምሳሌ እስክንድር ወታደር አይደለም። ስለዚህ አሁን የተሰጠው ሹመት የፖለቲካ ሹመት ይመስለኛል። የፖለቲካ ክንፍ ስለሌለው ፋኖ ነው እንዲህ ስለሚባል፣ የፖለቲካ ክንፍ ስለሌለው የፖለቲካ እንትኑን ለመፍጠር የተደረገ ነው የሚመስለኝ። በእርግጥ ምን አይነት ሹመት እንደሆነ ግልጽ ባይሆንም ለእኛ ሲገለጽ ማለት ነው፣ የፋኖ መሪ ሆነ ተብሎ ስለተገለጸ እንጂ የፖለቲካ ክንፍ ይመስለኛል። እንደዛ ነው የምወስደው፣ እስክንድር ወታደር ስላልሆነ። ከዚህ አንጻር አሁን የግድ አንድ ፓርቲ ይኖራል የሚል አይደለም። ፓርቲዎች ኖረው የነኛ ኮሊሽን ደግሞ ክልሉን አጠቃላይ ሊቆጣጠር ይችላል። የነኛ ፓርቲዎች ቅንጅት ማለት ነው። ገባ? የተለያዩ ፓርቲዎች ሊፈጠሩ ይችላሉ። የነኛ ፓርቲዎች ደግሞ ወደ አንድ መምጣት እንደዛ ሊሄዱበት ይችላሉ። እና የትግል ሂደት አካል ነው፣ ወደዛ ሊያመራ ይችላል ብዬ አስባለሁ። የግድ እንትን ስለማይሆን ማለት ነው። ሌላው አሁን ይሄ ፋኖ እንግዲህ በቅርቡ ጀነራሎች ሁሉ ተቀላቅለውታል። ወደ አንድ ሶስት ጀነራሎች አካባቢ ይመስለኛል። ከዚያ በፊት የተቀላቀሉ ኮሎኔሎች አሉ። እንደገና ሪታየር ያደረጉ የቀድሞ የኢትዮጵያ መከላከያ ሰራዊት አባላትም አሉ፣ የልዩ ኃይል አባላትም አሉ። እነኚህ ትልቅ አቅም የሆኑት ነው። ከወታደራዊ አደረጃጀት አኳያ በጣም እየፈረጠመ ነው ፋኖ፣ በጣም እየፈረጠመ ነው። በጣም ህዝብ ድጋፍ አለው ባይዘው ማለት ነው። የአማራ ህዝብ በብልጽግናው ስርዓት ተስፋ ቆርጧል። ብልጽግና አሁን የፈለገ ፋኖ ብበታተን፣ የፋኖ ኃይል የፈለገ ብበታተን አካባቢው የጦር አበጋዞች ቀጠና ይሆናል እንጂ ብልጽግና ይቋጠራል ማለት አይደለም። አይሆንም፣ እንደዚ አይቻልም። ህዝቡ ከብልጽግና ወጥቷል። ስለዚህ ክልሉ የጦር አበጋዞች ቀጠና ሆኖ ይቀጥላል፣ አንድ ላይ መምጣት ካልቻለ እንጂ ብልጽግና ያሸንፋል ማለት አይደለም እኮ። አሁን ብልጽግና እንደ ድል ያ ይችላል አይደለም። ይሄ ለብልጽግና እድል አይፈጥርም።
ቀጠራው ወደ የባሰ ትርምስ አሁን ፋኖ የሚቋጠረውን እንትን ያጣል ማለት ነው አንዳንድ ቦታ ይሄ ነው የሚሆነው እና አቋያ ሲናይ አሁን ወታደራዊ መዋቅሩ መፍጠሩ በጣም ቀላል ይሆናል የፖለቲካ መዋቅር መፍጠሩ ግን በጣም ከባድ ነው ያን ነው የሚያሳየው ምክንያቱም የሪኦት ዓለም ጉዳይ ነው የወታደር ከሆነ የውትድርና ተቋም መፍጠር ማለት በቃ ወታደራዊ አድራጅ ተፈጥራለ ወደ አንድ ማምጣትም እንትን ይላል እሱ ይቀላል ከሌላው ግን የፖለቲካ ተቋም መፍጠር ከባድ ነው ይሄ ነው ለፋኖ የከበደው ወደ ሪኦት ዓለም ፍጭት የሚያመራው ይሄ ነው ስለዚህ አሁን ማጥራት ነው እኔ አንዳንዶች በፋኖ ካምፕ ውስጥ ያሉ ታጁ የሚገርመኝ ማለት ነው አንዳንዶች እነሱ አይደሉም ፎር ዛት ማተር አሁን የውጪ ሚዲያዎች ላይ አንዳንድ አያቸዋል ይመጡና ተውሃት ስብሰባ ላይ ይሄን ያህል ሁለት ወር ቆየች እ ሶስት ወር ቆየች 90 ቀን ቆየች ብሎ ይሳለቃሉ ሲቀልዱ ታያለ አሁን ይሄ ችግር የመጣው እኮ ምንድነው ባለ መገማገም አይደል እንዴ ትግል የሚጠራው እኮ በግምገማ ነው አይደል እንዴ ግምገማ የትግል ሂደት አካል ነው ስለዚህ ከእንደ አይነት ተመክሮ መማር ሲገባቸው እንደ መሳለቂያ ግምገማ እንደማያስፈልግ በጅምላ መጓዝ ብቻ አዋጭ እንደሆነ ይሄን ታጅ ሰምታለኝ ብዙ ጊዜ ማለት ነው ይናገራል ይሳለቁበታል ስለዚህ ፋኖ አሁን ትግሉን ለማጥራት ቁጭ ብሎ 3 ወርም ይፍጭ 2 ወርም ይፍጭ በዝርዝር አላማዎች ምንድናቸው መፋጨት ነው መሸናነፍ ነው መተጋገል ነው አላማዎች ምንድናቸው የምትጠቀማቸው ስትራቴጂዎች ምንድናቸው ማንስ ነው አጋር ሊሆን የሚችለው ከውስጥና ከውጪ የምለው መለየት አለበት ይሄን ባልሰራበት በጅምላ ጉዞ ሆይ ሆይታ የሚሳካ ነገር የለም እዚህ ጋር ድረስ እንገራገጫለ ልክ አሁን እንደሚሆነው ማለት እንገራገጫለ በርግጥ ህዝባዊ እንትን ስላለው እኔ በዚህ እንገራገጫል ይያላም በዚህ በአቋራጭ በአጭር ጊዜ እንደዚህ እንገራገጫል ብልጽግና በጣም ጓጉቷል አንድ በኩል ቀደም እንደተጠቀሰው ድርድር ያለ በጣም ጫና ያያረገ ነው ወደ አንድነት ይምጣ ይላል ብልጽግና ቆኖ ፋኖ አንድ ይሁን የሚለው አይደል ብልጽግና ቆኖ ፋኖ ወደ አንድነት ይምጣልኝ ይያል ያለው ማን ነው ብልጽግና ነው ብልጽግና በፋኖ አንድነት ኢንተረስትድ ሆኖ ነው በእውነት እስኪ እንዴት ታሰባለ ብልጽግና በእውነት ፋኖ አንድ እንዲሆን ፈልጎ ነው ከልብ ምን ታይቶት ነው ፋኖ አንድ እንዲሆን የሚለው ስለዚህ ዛሬ አሁን በችኮላ በጫና በግድ አንድ ሰው ምረጡ አይ በጫና በዳስፖራም በኩል በምንም እያደረገ አንድ ሰው ምረጡና አሳውቁን ለድርድር እንዲሆን ማለት ነው ስለዚህ አሁን የተመረጠው ግለሰብ ምናልባት ለድርድር ለማመቻቸት ሊሆን ይችላል ያገኙትም ሊሆን ይችላል በቅርብ ቀን ደግሞ ፋኖ ለመድራደር ተስማማ እከሌ ዛጋ ተገኘ የሆነ ለምሳሌ አሁን የኦሮሞ ነጻነት ሰራዊት ታንዛኒያ ስለሄደ ህወሓት ደግሞ ደቡብ አፍሪካ ስለተወሰደች ለድርድር ለፋኖ ደግሞ ምናልባት የሆነ ምርጥ ወይ መዝናኛ ቦታ ጋር ይወሰድና ገባ እከሌ ሄዷል አንዱ ግለሰብ ማለት ነው መሬት ላይ ግን ተጽኖ ላይ ኖሮሽ መሬት ላይ ተጽኖ አይኖረው ምክንያቱም የሚገዛው የሚያዘው ኃይል እስከሌለ ድረስ ውጤት አይኖረው ብልጽግና ለዛ ኢንተረስት እያቃደፈ ነው የሚመስለኝ ጥድፊያ ያለበት ነው አሁን ቅድም አንተ ታይሚንግ ስትል አላል በዚህ ሰዓት ስትል ማን ነው ታይሚንጉን የገፋው ነው ሰሞኑን ውትወታው ሰምታል ያ የወልቃይት ኮሚቴ የሚባለው ልጅ የወልቃይት ኮሚቴው ልጅ ትናንት የሆነ ውጪ ሚዲያ ላይ ሁሉ አቀርበው ለዳስፖራ ሚዲያ ላይ የሚገርም ማለት ነው ይሄ ልጅ ብልጽግና ነው ብልጽግናን በዚህ በኩል እያቀረብኩ በዚህ በኩል የፋኖን እንት እንዴት እንትን ታስቀዳለህ አንድ ላይ ማይሆን ነገር ቆሎ ስለዚህ አላማቸው ማጥራት አለባቸው አንደኛ የወልቃይት ኮሚቴ ኢንተረስት ምንድነው አሁን ጎንደር ላይ የፋኖ ውጊያ አለ እንደ በደም ሰሜን ጎንደር ላይ አለ እንደ ጎጃም እንደ ሰሜን ወሎ እንደ ሸዋ አለ እንዴ የለም እኮ ያነ ወልቃይት አካባቢ ፋኖ አለ እንዴ ወልቃይትን ባለው ጋር ምን አልሰማው የለም አስተራቂ ፋኖ ነው ያለው እዛ ሽምግልና ለሽምግልና የተደራጀ ፋኖ ነው ያለው ሶ ምንድነው ኢንተረስታቸው ማጥራት አለበት ምክንያቱም ዝም ብሎ ደም ማፍሰስ ድምብ ቀጥንትና ደም መገበር አይደለም ዝም ብሎ ህዝብ ነው እየሞተ ያለው ህዝብ ነው እየተጎዳ ያለው ስለዚህ ከዚህ አንፃር ማጥራት ይጠይቃል ምንድነው ከዚህ አቋያ ማድረግ የምንችለው አቋም መያዝ ያስፈልጋል መደነባበር ያስፈልግም በዚህ በወልቃይት ጉዳይ ላይ ጥርት ያለ አቋም ግልጽ የሆነ የፋኖ አቋም መነገር አለበት አንድ
መድናብር አስፈልገም ጧት እዛ እንደምለም የሚሰጡ መግለጫ የፋኖ ነው ይያልክ ያጫፈር ከሰዓት ደግሞ ዘመነ ጋር ከዛ ደግሞ ሌላው ጋር እንደዚህ ይሄ ምን ነው ይሄ እኮ ነው የኃይለ ስራለፍ ቅድም የምልህ ማለት ነው የኃይለ ስራለፍ ግልጽ አለመሆን ሌሎቹ የግንቦት ሰባት እንትኖች እና የፋኖ ኃይሎች በእነኚህ መካከል ያለው የወልቃይት ኮሚቴ የግንቦት ሰባት እና የፋኖ ኃይሎች ትክክለኛዎቹ የፋኖ ኃይሎች መካከል ያለውን የሪዮት ዓለም ልዩነት ምንድነው መጥራት አለበት ቁጭ ብሎ ገምግሞ በደንብ አርጎ ጠርቶ ማውጣት አለበት ይሄ ነው የምንታገለው አላማ የምንታገለው እንደዚህ ነው በዚህ መንገድ ነው የምንታገለው ከእከሌ ጋር ነው አጋር ሊሆንን የሚችለው ይሄ ነው ሌሎች ኢትዮጵያ ኃይሎችን እንዴት እንደሚያዩ ዲፋይን ማድረግ አለባቸው አሁን ፋኖን ኢትዮጵያ ሌሎች ኢትዮጵያ ኃይሎች እንዴት ነው የሚያዩ ግማሹ እንደ ስጋት እኮ ነው የሚያዩ አይደል እንዴ እንደው እኛን እንደ ፍሬንድ ነን የምንልኩ እንደ ስጋት ነው የሚያዩ አይደል እንዴ ማይካድ ማለት ነው እንደ ስጋት ነው የሚያዩ አሁን አንዳንዶች ተነስተው ለምንድን ነው ደቡብ ላይ ፋኖ የማይደራጀው ለምንድን ነው አፋር ላይ ፋኖ የማይደራጀው ለምንድን ነው ሶማሌ ላይ ፋኖ የማይደራጀው ፋኖ ሶማሌ ውስጥ የለም የሶማሌ ባህል አይደለም ፋኖ የአፋር ባህል አይደለም ፋኖ የትግራይ ባህል አይደለም ፋኖ የደቡብ ባህል አይደለም የፋኖነት ባህል ያለው አማራ ክልል ብቻ ነው አሁን ይሄንንም ትምህርት ትንሽ የውቀት ናትኮች አይደል very simple knowledge እቺን ትንሽ የነገር ደቡብ ላይ ለምን አይደራጅም ምንድነው መሰለህ አሁን ማስመጫ ይሆናል ባይዘይ በየቦታ ያለው የአማራ ተወላጆችን ማስመጫ ምክንያት ነው የሚፈልገው አሁን ዜና አይቼ ነበር ዛሬ ከፋ አካባቢ የቀድሞ ደቡብ ክልል ማለት ነው አሁን ደቡብ ምዕራብ ባለው ከፋ አካባቢ ፋኖን ታስጣጥቃላችሁ በሚል አርሶ አደሮች ወደ 7 ቤት ተቃጥሏል የሚገርም ማለት ነው የአማራ ተወላጆች በፋኖ ስም ማጥቃት ይምሯል ማለት ነው በሌሎች አካባቢዎች ድሬዳዋ ከንቲባ ይሰራውን አሰምታል ይያስባል ዛሬ ማለት ድሬዳዋ ከንቲባ ይሄ ሊታይ የሚለው ከአብይ እንደው አይምረውን ብለን ስንሰጋ ነበር ይሄ ሰው ሊታይ የሚለውን ሰው ስለማይወድ ይሄን ሰው ያለቀውን በቅርቡ ብለን ስንሰጋ ነበር አሁን ይሄ ሰውዬ ከኳስ ጨዋታ ጋር ተያይዞ የፋኖ መዝሙር ሙዚቃ አሰማቸው የፋኖ ፉከራዎችን ነው ምናምን እግር ኳስ ተጫውቶ ብሎ እግር ኳስ ተጫዋቾችን አስሯል እኮ ይገርም ማለት ነው አስሯል እኮ አሁን እስር ላይ ናቸው በፋኖ ስም ማለት ነው ስለዚህ ዘመቻ ተጀምሯል በመላው ሀገር ሊስፋፋ ይችላል የአማራ ተወላጆችን በፋኖ ስም ማለት ነው ወደዚህ ዘመቻ ሊገባ ይችላል ብልጽግና ይሄን ሊያደርግ ይችላል ስለዚህ አሁን ግልጽ ማድረግ አለባቸው ነው ሌሎች ብሔሮችን እንዴት እንደሚያዩ በፖለቲካ ፕሮግራም ክሊር መደረግ አለበት ፋኖች ይሄን ማድረግ አለባቸው ይሄን ካላደረጉ ግልጽ እንደ ግንቦት ሰባቶች ይመጡና የፋኖ አላማ ነው ብሎ የራሳቸውን እንትን ያደርጋሉ አይደል ኢትዮጵያ ዲስ ኃይል ነኝ የሚለው የሚዲያ ስንት ማአት ሚዲያ አለ ይሄ ሚዲያ ሁሉ የሚያስተላልፈው የፋኖን አላማ ነው እንዴ ፋኖች እኮ የራሳቸውን አላማ በግልጽ ማውጣት አለባቸው ይሄን ባላወጡበት አንዱ ሚዲያ የምናገረው ሌላ ሚዲያ የምናገረው ይሄ ሁሉ የፋኖ ይሆናል ማለት ነው ባለቤት የሚሆነው ፋኖ ነው ተጠቂ የሚሆነው ደግሞ ህዝቡ ነው መጨረሻ ላይ ስለዚህ ይሄንን ማጥራት አለባቸው መገማገም አንተም ቀደም እንዳልከው መጥራት አለበት አላማው ትግሉ መጥራት አለበት ይሄ የዓላማ ጥራት ሲመጣ እነማን ከዛ ዓላማ ጋር ይሰለፋሉ የሚቀሩ አሉ እኮ የኔ ዓላማ ይሄ አይደለም ብሎ መንገላ አይ በቃኝ እኔ ልበልጽግ በቃ ልበልጽግ ይሻለኛል ብሎ ምን ላይ ያለቀ አይደል ሶ ይሄ ነው የሚሆነው ሌላው እኔ መተጋገል አለባቸው ብያስባለሁ ሌላው የሚዲያ አጠቃቀም አካባቢ በተደጋጋሚ የምናነሳው ብዙ ሚዲያዎች የአማራ ኢንትረስት ወይም ደግሞ የአማራ ትግልን እያስተጋባን ነው በሚል ፕሮፓጋንዳ እየሰራ ነው በሚል በርካታ ሚዲያዎች ተደራጅተዋል ዩዥዋሊ አሁን በብዛት የሚታዩት የግንቦት ሰባት የቀድሞ ግንቦት ሰባት እና የኢሳት ሚዲያዎች ናቸው ማይካድ ሀቅ ማለት ነው በትክክል ለአማራ ህዝብ ብሎ ከመሬት ተነስተው በአማራ የተደራጀ ሚዲያ በጣም ውስን ቁጥሩ እጅግ በጣም ጥቂት ነው ሌላው አብዛኛው ተጽኖ አለኝ ብሎ የሚያስበው የቀድሞ ግንቦት ሰባት የኢሳት ትርፍራፊዎች እንደዚሁም ብጥስጣሶች ናቸው እነኚህ ናቸው አሁን እንደነ ተቆጣጥሩት አየሩ ማለት ነው ቀላል አይደለም ተጽኗቸው ዳያስፖራም ደግሞ እንትን ያደረገ ነው የተለያየ ገንዘብ እንትን ያደረገ ነው እኔ እንደ እንትን ያለኝ ምን መሰለ ትግሉ ውስጥ መተጋገል እንደተጠበቀ ሆኖ አሁን የኢትዮጵያኒስት ኃይል ለምን ይታገላል አይደለም ለምን ይዛጋባም አይደለም መታገል አለበት ግን አጋዥ ኃይል ሆኖ ነው አሁን የአማራ በማንነቱ እስከተነሳና ህልውናን አስከብራለሁ ጥቅመን አስከብራለሁ እስካለ ድረስ በአማራነቱ ነው የሚታገለው ኢትዮጵያኒስት ኃይል አጋዥ እንጂ መሪ መሆን የለበትም እንደለይታ ማለት ነው መሪ ኃይል አይደለም
አጋዣል ነው መሆን ያለበት ካድሬ ተቋየ ትግሉ ለምን ያግዛል አይደለም ለምን ደራጃል ለምን ታገላል አይደለም ይታገል ግን አጋዥ እንጂ መሪ ኃይል አይደለም አሁን ያ ነው የተደበላለቀ የተደበላለቀ ያ ነው ማን ነው እየመረ ያለው ያ ነው ድብልቅልቅ ያለው ለዛም ነው እንትኑ የሚለውና እኔ ከዛ በኋላ የሪስት ጉዳዮች እንዲያ ሰማን ነው ፋኖች አሁን ሪስት የኛ ቅድመ ጉዳይ አይደለም ይያሉ ነው በተደጋጋሚ አይደለም ይያሉ እኮ ነው በግልጽ ሪስት የኛ ጉዳይ አይደለም አሁን ይሄልውና ጉዳይ ነገር ተማ ስለ ሪስት በኋላ እንነጋገራለን ሁለተኛ ደግሞ ከሌሎች ኢትዮጵያ ይሄር ቢሄርስቦች ጋር ተባብረን ነው ኢትዮጵያን የምናድነው ይምል ድምጾች ይሰማሉ ከፋኖ ሰፈር ነገር ግን እነኚህና የኢኮኖሚ ጥቅመኛ ቡድኖችን መለየት አለባቸው ማን ነው ለኢኮኖሚ ጥቅም ስለዚህ ውስጥ ተቀላቀለው ስፔሻል መታገል ነው በግልጽ ይሄም በማይታገሉበት ሁኔታ መቻቻል መሸፋፈን መደባበቅ ምናምን ሄዶ እንትኑንም ይጎዳል አደጋ ላይ ሊጥል ስለሚችል እኔ ይሄንን በዛ ነው ማየውና አንድ ወሳኝ ምዕራፍ ነው ብዬ ነው የምወስደው ማይልስቶን አንድ የትግል ምዕራፍ ማይልስቶን ነው ተብሎ ነው የሚወሰደው ይሄ ከዛ በኋላ እጥፋት ነው ከዛ በኋላ ወደ ሌላ እንትን አጣጫ ሊዞር ይችላል አየህ በደንብ ከተያዘ ኮንስትራክቲቭሊ ከተያዘና በደንብ ወደ ጥቅም ብልጽግና የሚለውን ቃል እንደው እንትን ልበልና ፈተናን ወደ እድል የሚለው አለ አይደል የብልጽግና ቃል ብልጽግና መውሰድ አይደለም ሶሪ ግን ቃሉ ማለት ነው ቃል ስለሆነ ፈተናን ወደ እድል የማዞር አፕሮች ከተከተሉ አይ ቲንክ ለህዝቡም ጥሩ ይሆናል ብዬ አስባለሁ በተረፈው እንግዲህ በሂደት የምንከታተልና የምናቀርብ ይሆናል ታጁ በኔ በኩል ያለው ይሄንን ይመስላል በዚህ በአማራ ፋኖ ታውነታ ላይ ወደ አንተ መልሻለሁ መልካም ያቆብ አመሰግናለሁ በርግጥ ያነሳቸው ነገሮች እንዳልከው ተስፋ የሚሰጡ አዲስ መልካም ጥሩ ነገር ሊፈጥሩ የሚችሉም ሊሆኑ ይችላሉ በነገራችን ላይ እኔም መጀመሪያ ነቻለሁ በኔ በኩል አሁን ምናልባት በዚህ ደረጃ ወደ ተቋም ደረጃ ተሸጋግሮ ተጠያቂነት ኃላፊነት መውሰድ የሚገባው አካል ተይሞ ወደ አደረጃጀት ሲገባ የተሻለ ነገር ሊያመጣ ይችላል የምንም ያከራክር አይደለም ምናልባት ከዚህ በፊት እነሱ በራሳቸው ባደረጉት ስብሰባ ውይይትም ግምገማም ሂስም ተቋም የለውም በተቋሙ ደግሞ ተጠያቂነትን ሊቀበል የሚችል ኃላፊነት ሊሸከም የሚችል አመራር የለም አልነበረም የሚለው የግምገማው ጥታቸው ሊሆን ይችላል ምናልባት መነሻቸው ከዚህ ሆኖ ሌሎችን ካላካተተ ያ በራሱ የሚታይበት አንግል ኖሮ አሁን ላይ ተቋም ወደ መገንባት ኃላፊነት ጥያቄነት ሊሸከም የሚችል አመራር ወደ መሰየም መምጣት አንድ ጥሩ ነገር ነው። ይሄን ራሳቸው ናቸው ግን የሚያቆት እና መስለን ነገር ውጭ የሚታየው ነገር ከማለት ያለፈ በትክክል በእነሱ ውስጥ ያለው ነገር ይሄ ነው ብለን መደምደም አንችልም። ግን ተቋም መገንባቱ ተቋሙ በዚህ ደረጃ ህዝብም አውቆ ዓለምም አውቆ ተጠያቂም ተደራዳሪም ተወያይም ሆኖ ሊወጣ የሚችል አካል ይዞ መውጣት ጥሩ ነገር ነው። ምንም ክፋት የለውም፣ ምንም ችግር የለውም። ምናልባት ያንን አልቀበልም የዛ አካልም አባልም አልሆንም የሚሉ ሰዎች ካሉ ደግሞ በምን መንገድ መታየት አለባቸው የሚለው ቅድም በስፋት በዘረዘርኩት ጉዳዮች ውስጥ የሚወርድ ነው ማለት ነው። እንደዚህ መታየት ይችላል፣ ችግር የለውም። መለያየቱ በዓላማ በአቋም ሌላ ጉራ መሰለፉ ችግር ላይኖር ይችላል። ግን ያንንም እያጠሩ ተቋም እየገነቡ ኃላፊነት መውሰድ የሚችሉ ሰዎችን እየለዩ መጓዝ ጥሩ ነገር ነው። ጥሩ ነገሩ ግን ኢትዮጵያ ውስጥ ብልጽግና እያደረገ ካደረጋቸው ሴራዎች አንፃር እንደዚህ ብለን መቀበል ሞኝነት ሊሆን ይችላል። ምክንያቱም በህወሓት ጦርነት ጊዜ ሲያደርገው የነበረውን አይተናል ሁላችንም። አንዴ ፈንቅል እያለ አንዴ ጊዜያዊ አስተዳደር እያለ አንዴ ብዙ ነገር ብቻ እያለ ህወሓትን የሚታገል ኃይል ትግራይ ውስጥ ለመፍጠር ከፍተኛ ጥረት አድርጎ ነበር። ይህን ያቄ አንተም ታውቋለህ። ከፍተኛ ጥረት አድርጓል። ጦርነቱን ከራሱ እጅ አውጥቶ እርስ በራሳቸው እንዲዋጉ እርስ በራሳቸው እንዲባሉ ለማድረግ ከፍተኛ ጥረት አድርጓል። ነገር ግን የትግራይ ህዝብ የተሰበሰበውም የትግራይ ኃይሎችን በአጠቃላይ የተሰበሰቡት የግል ፍላጎታቸውን የግል ዓላማቸውን ይዘው አልነበረምና በብልጽግና ተሳስተው እንኳን የብልጽግናን ተልእኮ ተቀብለው የገቡት ሁሉ ተበልቷል። ይህን እናውቋለን። እነ ፈንቅል ብዙ ጨፍረዋል፣ ብዙ ተናግረዋል፣ ብዙ ሳምንት አልቆየም፣ የሳምንት እድሜ አልነበረው። ሌሎችን በተመሳሳይ መልኩ ብዙ ዋጋ የከፈሉ አሉ። ብልጽግና እውነት መስሏቸው ተቀብሎ የገቡ ሰዎች ዋጋ የከፈሉ አሉ። ህወሓት ለሁለት የተከፈለ ለማስመሰል፣ የትግራይ ህዝብ ለሁለት የተከፈለ ለማስመሰል ብዙ ጥረት አድርገዋል፣ ግን አልተሳካለትም።
ያሁን ኬ ለየው ነው የኔ አሁን በዚህ አጣብቂኝ ወቅት ውስጥ ፋኖ ለሁለት ሲከፈል ኡነተም ያመለካከት ያሳሰብና የሪዮታለም ልዩነት ኖሮ ነው የሚለው ተውቃለበት እሱ ምናልባት ነው ከተባለም ቀድም እንዳልኩ ማኔጅ ማድረግ ይችላል ምንም ችግር የለው ለኢትዮጵያ የተሰለፈ ሆኖ የተለያየ አቋም ላይ ጎዝ ይችላል ችግር የለውም ግን ለአንድ ህዝብ ለአንድ ማህበረሰብ ተሰልፎ ለዛውም ጫካ ውስጥ ያለ ሌላ አቋም ይዞ መጓዝ ምክንያቱም ያ አቋሙ ያ አመለካከቱ የሚያመጣው እንዲሁ ዝም ብሎ አንተም በዛ ተጓዝ አንተ እኔም በዚህ ልጓዝ የሚልን አስተሳሰብ ሳይሆን የታጠቁ ኃይሎች ናቸው በእጃቸው እሳት የጨበጡ ሰዎች ናቸው ልዩነታቸው ያመለካከቱም ያሳሰብም የሪዮት ዓለምም ሆኖ ከፍ ያለ እርስ በራሳቸው ወደሚዋጉበት ወደሚጋጩበት ደረጃ ሊያሸጋግር የሚችል ነው የታይታለበት ግን ትልቁ ቀደም ከህዋት ጋር ፈደራል መንግስት ያደረገ ባለውና በነበረው ጦርነት ሲያደርገው ከነበረው ሳንሳል ያሁኑን መለያየት ያሁኑን መከፋፈል ምናልባት ለመገምገም ጊዜው ላይ ሆን ይችላል ውጤቱ ራሱን እስከሚያሳይ ድረስ ይሄ በሴራ ነው በህዝባዊ አላማ ነው የሚለው መፈረጅ አንችልም አሁን ሰዓት ምናልባት እየዋለ ያደረ ተመሳሳይ ነገሮችን እናን እንችላለን እንድንፈንቅል አይነት የትግራይን ህዝብ ትግል ለማደናቀፍ ለማክሸፍ ብልጽግና ያደረጃቸው ኃይሎች አይነት አሁንም እየተፈጠሩ ሊሆን ይችላሉ አሁንም እየወጡ እየታዩ ምናልባት ነገ ዋጋ ለኖራቸው ይችላል እዝልቁም ይችላሉ እንደዚህ አይነት ነገር አለና ነገሩ እጅግ በጣም ብዙ ጥያቄ የሚያስነሳ ነው ከተፈጠረ ተስፋም ሊኖር ይችላል እኔም ቀደም ብያለሁ እንደ ተቋም ተገማግመው እንደ አደረጃጀት የራሳቸውን አደረጃጀት ለማጥራት በወሰዱት እርምጃ የመጣ ነገር ከሆነ ጥሩ ነው ተቋም መገንባት ለሰዎች ኃላፊነት ጥያቄነት ወስደው መምጣት ምንም ችግር የለውም ነገር ግን ከዛ ባሻገር ስናይ ሀገሪቷም ከለመረችበት ብልጽግናን በራሱ የተጓዘው ካለው መንገድ አንፃር ነገር እንመልከት ከተባለ ብዙ ጥያቄዎች የሚነሱበት ነው ዞሮ ዞሮ ህዝብ ያጥረው እነሱም ራሳቸውን ከማጥራቸው ፊት ህዝብ ጥያቄ ያንሳ ዘመን የማነው ሌላው ማን ነው የሚለውን ራሳቸውን በግል መጠየቅ ያስፈልጋል ትክክለኛ አቋማቸውን እንዲገልጹ ማድረግም ያስፈልጋል ይሄ ለጥራ ይችላል ብዬ ነው ማስበው የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን በአጠቃላይ ይህን ይመስላል እስከተሳካኛ ጋር ስለቆያችሁ ከልብ እናመሰግናለን ሐሳብ አስተያየት እየሰጣችሁ በቀጣይ ተሳትፋችሁ ምስጋናችን ድረሳችሁ የዘወትር ዝግጅታችን እንዳመልጣችሁ የደወል ምልክቱን ተጫኑ ቻናላችንን ሰብስክራይብ ላይክ ሼር ማድርጉ ሐሳብ አስተያየት ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ስክሮል ባር ላይ ይሄድባለሁ ኢሜይላችንን አድርሱ የዛሬው ዝግጅት በዚህ አብቅቷል ለፍስከፍሳም ተከታተላችሁ ከልብ እናመሰግናለን በያላችሁበት ለሁላችሁም ሰላም ይብዛ ባይ